ብዙ ነገሮች ያልተስተካከሉበት ሀገር ላይ የተቻለውን ነገር እያደረገ ብዙ ፊልሞች እየሰራ ነው። በቻሌንጅ ውስጥም ቢሆን መካሄድ አለበት። ግን ያ ማለት ኮምፈርተብል ሆኗል ኳሊቲ እያወጣ ነው ማለት አይደለም። እንዴት አድርገው ነው ያን ሁሉ ገንዘብ እንዴት ነው የሚመልሱት? ገንዘቡ በትክክል ተሰብስቦ አልመጣም እንጂ ፊልሙ በጣም አትራፊ ነው። በምን አይነት መንገድ ነው የሚታየው? የት ነው የሚታየው? በሚገርም ሁኔታ የሆነ ዘመን ላይ ጥናቶቹም እንደሚያሳዩት 40 ምናምን ሲኒማ ቤቶች ደርሰዋል። ወደዛ የምንሄድ ይመስልሃል? ይሄም ፖሊሲ ውስጥ አንዱ ነጥብ ነው። በሰፊው በጥራት የተቀመጠ ነጥብ ነው። ኢምፕሊመንት ማድረግ ነው እንጂ ያልቻልነው 20 30 40 ዓመት በፊት ያለው ችግር ስቲል አሁን ያለ ነው። በርደን ኦፍ ፕሩፉ ሁልጊዜ አርቲስቱ ላይ ይጫናል። እኔ በጣም ቅር ይለኛል። ለእኛ ብቻ እንደሚያስፈልግ እኛ ብቻ ኮንሱም እንደምናደርገው ይታሰባል። አሁን ሞኒተር የምታደርግበት ሲስተም ምንድን ነው? ተሰራኩ ብለህ አቤቱታ ስናቀርብ ምን አደረገ እንዲህ እኮ አድርጎ ነው ያየው ብለው ጭራሽ የሰረቀውን ሰው ወደ ማገዙ ይሄዳሉ። ምንድነው እዛ ላይ ያለብን ችግር? አንዱ ችግር የዳታ ችግር ነው። ሶሉሽኑን ለማምጣት መሰረታዊ የሆነ ነገሮችን መጀመሪያ ማድረግ አለበት። ሰዎቹ ውድ ያስፈልጋቸዋል የአርት አማራጭ። ለዚህ ሴክተር በሽታ እና ፎከስ ተደርጎበት መሰራት ያለበት ጉዳይ ነው። ግን እነዚህ ስራዎች ይቅሩብን ወይ ሲባል ኖ ለማህበረሰብ በጣም የሚያስፈልጉ ናቸው። ስለዚህ ምን ይደረግ? ፈንድ መደረግ አለባቸው። 1% ማለት ብዙ ገንዘብ ነው። በጣም ብዙ ገንዘብ ነው። የፈንድ ይምጣ ብቻ አይደለም። ፈንዱ ከመጣስ በኋላ እንዴት ነው የምናደርገው ነው። ሰላም እንዴት ናችሁ? እንኳን ወደ ኮኔክት ፎር ካልቸር አፍሪካ የኢትዮጵያን ፖድካስት በደህና መጣችሁ። ተሾመ ወንድሙ እባላለሁ። የሰላምና የሙዚቃዊ መስራችና ዋና ዳይሬክተር ነኝ። ኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት የባህልና የባህል ፈጠራ ኢንዱስትሪዎች ላይ የካበቱና ጥልቅ ምልከታዎች የሚያንጸባርቅ መድረክ ነው። ኮኔክት ፎር ካልቸር አፍሪካ ሰላምና የአፍሪካ ህብረት በመተባበር የሚሰራው ፕሮጀክት ነው። ይህ የፕሮጀክት የአፍሪካ ህብረት በ2 ዓመት በፊት የአፍሪካ ሀገሮች በ2030 በአውሮፓውያን አቆጣጠር እያንዳንዱ ሀገር ለባህልና ለፈጠራ ዘርፉ 1% የሀገራቸውን በጀት እንዲመድቡ የተስማሙበትን ስምምነት መሰረት አድርጎ የሚሰራ ፕሮጀክት ነው። ይህ ፕሮጀክት በሁላችንም የሚደገፍ ነው። ይህ ኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት የአፍሪካ ህብረትን ስምምነት በመደገፍ ያንን ወደ ተግባር የሚገባበትን ነገሮች ከባለሙያዎች ጋር ለመነጋገር ተብሎ የታሰበ ዝግጅት ነው። የዛሬው የኮኔክት ፎር ካልቸር አፍሪካ የኢትዮጵያ የፖድካስት ዝግጅታችን የኢትዮጵያን የፊልም ዘርፍ የተመለከተ ይሆናል። ለዚህ ለፖድካስት ዝግጅታችን አንድ የፊልም ባለሙያ እዚህ ስቱዲያችን ጋብዘናል። ወይም አዘጋጅ ሄኖክ አየለ በሁለት 10 ዓመታት በላይ በፊልም ስራ ውስጥ የቆየ ባለሙያ ሲሆን በእነዚህ ጊዜያት 12 የሙሉ ጊዜ ፊልሞችን ማለትም የወንዶች ጉዳይ 1፣ መስዋዕት፣ አልቦ፣ ስብራት፣ አዲናስ፣ ቀሚስ የለበስኩለት፣ ይግባኝ፣ ፔንዱለም፣ ልክ ነኝ፣ በአማካሽ፣ ታላቅና ታናሽ በዝግጅት ያበረከተ በተጨማሪም በገመና፣ አጋፋሪ፣ በመሃል ሚዛን፣ እንደራሴ፣ አደይ እና ሌሎችም ተከታታይ ድራማዎች ላይ በዝግጅት የተሳተፈ ባለሙያ ነው። አዘጋጅ ሄኖክ አየለ በ2015 በተደረገው የበጎ ሰው ሽልማት በአዘጋጅ ዘርፍ እጩ ተሸላሚ፣ 2017 ክብር ለጥበብ በፊልም ዝግጅት ዘርፍ ተሸላሚ፣ በዩኒቨርሲቲ ኮሌጅ ሌሎችም የፊልም ትምህርት ተቋማት ላይ በተጋባዥነት የፊልም ትምህርት መስጠት፣ በተለያዩ መድረኮች ላይ በፊልም ዙሪያ ጥናቶች በማከናወን የታወቀ ባለሙያ ነው። አዘጋጅ ሄኖክ አየለ እንኳን ወደ እዚህ የኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት ይህንን የእኛን ጥሪ ተቀብለህ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ ሄኖክ አንቱ ልበል አንተ ልበል? አንተ ነው። ጥሩ። እንግዲህ ሄኖክ ወደዚህ ሰፋ ያለው የኢትዮጵያን ፊልም ዘርፍ
ከመግባታችን በፊት እስቲ ስላንተ አስተዳደግ፣ ስላንተ ትምህርት ይህን ፖድካስት ለሚከታተሉት ማን ነህ ሄኖክ ማን ነው የሚለውን እስቲ አጠር አድርገህ ንገረን። ሄኖክ እንግዲህ እዚሁ አዲስ አበባ ተወልዶ ያደገ እና ከልጅነት ጀምሮ ከኪነ ጥበብ ጋር በሙዚቃም በተለያዩ ፎርሞችም ፍላጎቱን እያሳየ የመጣ ስፖርትን ጨምሮ እንደዚ አይነት ኢንተረስት የነበረው ወደ በኋላ ግን መልኩ እየለየ መጥቶ ወደ ቲያትር ማድላት መጨረሻ ላይ እንግዲህ ቲያትር በአጫጭር ኮርሶችም አዲስ አበባ ዩኒቨርሲቲም እንደዚሁ ለ3 ዓመት ቲያትር አጥንቼ እርግጥ አልጨረስኩም። እዛ ግን 3 ዓመት ተምሬ ሌሎች አጫጭር ኮርሶችም ወስጄ የፊልም ትምህርቶችንም ወስጄ መጨረሻ ላይ እንደ ፊልም ሰሪ ባለፉት 2 አስርት ዓመታት ውስጥ እንደ ፊልም ሰሪ እየሰራው እገኛለሁ። በተለይ በአዘጋጅነት። ሄኖክ የተወለድከው የት ነው? አዲስ አበባ። አዲስ አበባ የት አካባቢ? አዲስ አበባ ተክለ ሃይማኖት አካባቢ ነው። ያው ሞቅ ያለ ሰፈር ነው እንደሚታወቀው፣ መርካቶ ማለት ነው። ያ ሰፈር ብዙ እድሎች አሉ፣ ብዙ ነገር ኤክስፒሪየንስ ለማድረግ እድሎች ያሉበት ነው። ፊልምም እያየን ከትንንሽ ቪዲዮ ቤቶች ውስጥ ድራማውንም በሬዲዮም በቴሌቪዥንም እየተከታተልን በዛ መንገድ ነው እንግዲህ ከስነ ጥበብ ጋር ከኪነ ጥበብ ጋር ያደግነው የተገናኘው ማለት ነው። ጥሩ አመሰግናለሁ ሄኖክ። እንግዲህ የኢትዮጵያን የፊልም ዘርፍ ለማውራት ትንሽ ወደኋላ መመለስም ያለብን ይመስለኛል። ዘርፉን ከየት እንደመጣ ኢትዮጵያ ውስጥ በምን አይነት መንገድ እንዳደገ ወደኋላ ሄደን ስናየው የኢትዮጵያ የፊልም ዘርፍ እስቲ አመጣጡን እንግዲህ ጊዜው አይበቃንም። የዛን ዘርፍ የኢትዮጵያን ፊልም ዘርፍ ብዙ ቀን ሊፈጅ ይችላል ሙሉ በሙሉ ታሪኩን ለማውራት። ግን እስቲ እንዴት ነው አጠር አድርገህ እስቲ ትልቁን ፒክቸር ስጠን። እንዴት ነው ከየት ነው የመጣው ፊልም ኢንዱስትሪም ሳይሆን ፊልም ራሱ ኢትዮጵያ ውስጥ እንዴት አመጣጡን እስቲ ለአድማጮቻችን ገለጽ አድርግልን። ኢትዮጵያና የሲኒማ ወይንም የፊልም ግንኙነት በጣም የሚገርም ታሪክ ነው ያለው። በዓለም ታሪክ ውስጥም እንደሚታወቀው ሲኒማ ገና 100 ምናምን ዓመት የሆነው አርት ነው እና ይህ ጥበብ በዓለም ላይ ሲጀመር 1895-96 አካባቢ በተጀመረ በጥቂት ዓመታት ውስጥ ሲኒማን ኤክስፒሪየንስ ካደረጉ ሀገራት መካከል አንዷ ኢትዮጵያ ነች። ለዛውም ቤተ መንግስት እልፍኝ ተጋብዞ የገባ አርት ነው ሲኒማ እና ከዛ ጊዜ ጀምሮ እንግዲህ ፊልሞች የማየት ኤክስፒሪየንስ በኢትዮጵያውያን ውስጥ እየዳበረ ይመጣል። ከዚህም ጋር ተያይዞ ከንግስና ባህል ጋር የተያያዙ ዶክመንተሪዎች ደግሞ ይሰሩ እንደነበረ የውጭ ዜጎች ቢሆኑም የኢትዮጵያን ኮንቴንት እየመጡ ፊልም በመስራት ዛሬም ድረስ እንደ ዶክመንት የምንጠቀምባቸውን ዶክመንተሪ ፊልሞች የተሰሩበት ጊዜ ነው የሚመጣው። በዛው እኩል ደግሞ ተመልካችነታችንም እያደገ ይመጣል። ከውጭ የሚመጡ ፊልሞችን የማየት እንዲህ ያለ ነው የሚመጣው እና እንግዲህ ፊልም በትክክል ኢትዮጵያ ፊልም ስራን ጀመረች ብለን ምልክት የምንወስደው ሂሩት አባቷ ማን ነው የተሰኘውን 1956-57 አካባቢ የተሰራውን ፊልም ነው የመጀመሪያው የኢትዮጵያ ፊልም ብለን ልቦለድ ፊልም ብለን የምንይዘው ማለት ነው። እና ብዙ ጊዜ ታሪክ ሲጠና ከዛ ይጀምራል። ምናልባት ዶክመንተሪዎች ውስጥ ያለው ነገር የተለየ ደግሞ የአጠና መንገድ ሊፈልግ ይችላል። ከዛ ጀምሮ እንግዲህ ያም እንዲሁ በትብብር ነው የተሰራው። የውጭ ሰዎች አሉበት፣ ኢትዮጵያውያንም በአንድነት በመሆን ከባንክም በተገኘ ብድር እንደዚህ አድርገው ነው የሰሩት። ያ ፊልም ከታየ በኋላ እንግዲህ ንጉሱ ሁሉ ምርቃቱ ላይ መገኘታቸው ታሪክ ይጠቅሰዋል። ከዛ ጊዜ ጀምሮ ፊልም የመስራት ነገራችን ደግሞ መንገድ አገኘ ማለት ነው። እሱን ተከትሎ ደግሞ 1960ዎች ውስጥ ዛሬም ድረስ ትልልቅ የምንላቸው ፊልሞች እነ ጉማ የተሰሩበት ጊዜ ይሆናል ማለት ነው። ስለዚህ
እንዲሁ በሶስት እንኳን ከፍለን ብናየው የኢትዮጵያን ሲኒማ ታሪክ መጀመሪያ በ35 ሚሊሜትር ፊልም ሲኒማ ተብለው የተሰሩበት ዘመን አለ። አንደኛው ኤራ ልንለው እንችላለን። ይህ እንግዲህ የጥናት አከፋፈል ሳይሆን የራሴን ነው እናገረው እና በፊልም ካሜራ እየተቀረጸ ፊልሞች የሚሰሩበት የነበረ ዘመን አለ። ከዛ በኋላ ደግሞ እና አስቴር ከተሰሩ በኋላ የኢትዮጵያ ፊልም ኮርፖሬሽን ከፈረሰ በኋላ እንግዲህ በደርግ ዘመን ነው የተቋቋመው። ኢህአዴግ እንደገባ የፈረሰ ኮርፖሬሽን ነው የኢትዮጵያ ፊልም ኮርፖሬሽን። ለምንድን ነው የፈረሰው? በአዋጅ ነው የተቋቋመው። ሲፈርስ እንግዲህ በዚህኛው አያስፈልግም ተብሎ ሊሆን ይችላል። በአዋጅ እንትን ብሏል ማለት ነው። ስለዚህ ልክ እሱ ደግሞ ከፈረሰ በኋላ በቪዲዮ ካሴት በቪኤችኤስ ፎርማት ደግሞ የሚሰሩ ፊልሞች መጡ። እነዚህ እንግዲህ ከዛኛው በጣም የሚለያቸው ሆም ቪዲዮ በሚሰራበት ሰርግና ሌሎች ነገሮች በሚሰሩበት ካሜራ ፊልሞች መሰራት የጀመሩበት ነው። እርግጥ ቴሌቪዥን ውስጥ ያሉ ትልልቅ ካሜራዎችም ሰርተውበታል። ዞሮ ዞሮ ግን ከፊልሙ ቀድሞ ከሰራንባቸው የ35 ሚሊሜትር ፊልሞች የ16 ሚሊሜትር ፊልሞች ወረድ ብሎ ነው የሚመጣው ማለት ነው። በቁጥር ግን ብዙ ፊልሞች ይሰራሉ እና እነዚህን እንግዲህ 1980ዎቹ መጀመሪያ ወይም እስከ ግማሽ ድረስ ትዝ የሚሉኝ ነገሮች አሉ በልጅነቴ እና በጣም በጉጉት የሚታዩ ናቸው። ሰዎች ፊልም እየወሰዱ በዴክ ቤታቸው የሚያዩበት ነው። ይመረቃል፣ ከዛ በኋላ ዲስትሪቢዩት ይደረጋል ነበረ ፎርማቱ። ይሄኛው ሁለተኛው ኤራ ነው ልንል እንችላለን። 1990ዎቹ መጀመሪያ አካባቢ ደግሞ እኛ ያለንበት ዘመን ሊባል ይችላል። ይሄኛው ደግሞ ትንሽ አሁንም ሆም ቪዲዮ በሆኑ እንትኖች ፎርማቶች ደግሞ ዲጂታል የመሆን ነገር መጣ። ፊልሞች ከአናሎጉ ወደ ዲጂታል ፎርማት ደግሞ መጥተው መመረት የጀመሩበት ጊዜ ነው። እዚህ ሶስተኛው ዘመን የምንለው እዚህ ዘመን ላይ አዲሱ ነገር ምንድነው? ወይም ቀድሞ የነበረውን መለሰው ልንል እንችላለን። ፊልሞች በሲኒማ ቤት መታየት እንደ ካልቸር። ከዛ በፊት ቅድም ካልኩት ታሪክ ጀምሮ ጣሊያንም ይስራው ኢትዮጵያውያንም ይስሩት በተሰሩ ሲኒማ ቤቶች የሚታዩት ነገሮች ከውጭ የሚመጡ ኢምፖርት የሚደረጉ የህንድ የአሜሪካን ፊልሞች ነበሩ። ልክ እዚህኛው ነጥብ ላይ ስንደርስ ግን በስፋት የኢትዮጵያ ፊልሞች የኢትዮጵያ ኮንቴንት ለኢትዮጵያውያን መታየት የጀመረበት ነው እና በአጠቃላይ በዓለምም ነገሮች እየተለወጡ የዲጂታል ምርት በዋጋ እየቀለለ አቬይላብል እየሆነ ሲመጣ ብዙዎች አክሰስ አደረጉ ማለት ነው። ስለዚህ ድሉ ሲገኝ ቲያትር ውስጥ የነበሩ ባለሙያዎች፣ ስነ ጽሁፍ ውስጥ የነበሩ ባለሙያዎች፣ በተለያየ አጋጣሚ ትንሽ የፊልም እውቀት ያላቸው ሰዎች እነዚህ ሰዎች ወደ ፊልም ስራ ውስጥ መጥተዋል ማለት ነው እንጂ በቀጥታ ሲኒማን የተማረ ሰው ጥቂት ነበር ያለን። ራሻ ሄደው የተማሩ ታላላቆቻችን አሉ። እነሱ በቁጥር በጣም ጥቂት ናቸው። ከዛ ውጪ በራሳቸው አቅም አሜሪካን ሀገር ሄደው የተማሩ ሰዎች ይኖራሉ። እነዚህም ጥቂት ናቸው። ብዙ ፊልም ሜከር የመጣው ተጓዳኝ ከሆኑት አርቶች ከሙዚቃ ሰፈር፣ ከቲያትር፣ ከስነ ጽሁፍ ውስጥ መጡ የፊልም ፍላጎታቸውን ያሳዩበት ነው እና ሶስቱ ዘመን ሊነሳ ይችላል እንዲሁ በግርድፉ ለማንሳት ያክል። በጣም አመሰግናለሁ ሄኖክ። ምክንያቱም የዚህ አንድ የራሱን የቻለ ፖድካስት የሚያስፈልገው ነው። ታሪኩን በደንብ ገብቶበት ብዙ አይነት ነገር ለማውራት የራሱ ሳብጀክት ነው ማለት ነው እና አሁን ይህንን አጠር ያለውን ነገር ማወቃችን ራሱ ትልቅ ነገር ነው እና እንግዲህ የተለያየ ኤራ ነበረው ነው ያልከው። አሁን ያለንበት ዘመን ደግሞ ወደ ዲጂታል ዓለሙ ላይ ነው ያለነው። ግን እስቲ እዛ ሞር አሁን ያለንበትን ከመግባታችን በፊት ፊልም ለምን በምን አይነት መንገድ ነው የሚሰራው ሀገራችን? እንግዲህ እስቲ በአንተ መንገድ ፊልምን ለምንድን ነው እየተጠቀምንበት ያለው? ወደኋላ ተመልሰ ማየት እንችላለን። እስቲ አሁንም በምን አይነት መንገድ ነው ፊልም እየተጠቀምን ያለ ነው?
ያው በደንብ አጥንቶ መናገር ያስፈልጋል ለመድፈር እና በደንብ የሰዎችንም ሳምፕል ወስዶ ግን እስካሁን በስራ ውስጥ በቆየውበት ጊዜ ያለኝ ኦብዘርቬሽን እኔም እያደረግኩት ያለሁት ነገር አንደኛ ተፈጥሯዊ በሆነ መንገድ ፊልም ስናይ ነው ያደግነው። ፊልምን ኤክስፒሪየንስ ማድረግ ጀምረናል። ስለዚህ ድሉ ሲገኝ ያ ውስጥ ያደገ ተሰጥኦ መውጣት ይፈልጋል። ስለዚህ መስራት እንፈልጋለን። መጀመሪያ መስራት ውስጥ ራስን መግለጽ አለ ማለት ነው። የሆነ ራስን በዛ ሸራ ላይ የማየት ፍላጎት፣ በስክሪን ላይ የራስን ታሪክ የመስማት ፍላጎት፣ የመተረክ ፍላጎት አንዱ ይመስለኛል። በብዙ የፊልም ባለሙያዎች ኢንተርቪው ውስጥም ይሄ ነገር ይንጸባረቃል። ራስን መግለጽ መፈለግ፣ የኛን የመስራት የመፈለግ ነገር ሊሆን ይችላል። በሌላ በኩል እንግዲህ ፊልም ቢዝነስም አርትም ነው ስለሚባል እንደ ቢዝነስም ደግሞ ታስቦ ፊልም ይሰራል ብዬ አስባለሁ። ያንንም ኦብዘርቭ አደርጋለሁ እንደ አንድ የስራ እድል፣ እንደ አንድ የስራ መስክ፣ ገቢ እንደማግኛ መስክ ይሆናል። አንዳንድ ጊዜ ሁለቱም ተጣምረው ሊመጡ ይችላሉ። አንድም ገቢ ያገኝበታለሁ፣ ኑሮዬን እገፋበታለሁ፣ አንድም ደግሞ ራሴን እገልጽበታለሁ የሚል። ከዛ ውጪ እንግዲህ የራስን ታሪክ በመንገድ ውስጥ ለሀገር የሚሆን ነገር ማበርከት መፈለግም አንዱ ምክንያት ሊሆን ይችላል። ሌሎች ብዙ ምክንያቶችም ሊደረደሩበት ይችላል። ግን ዋናው ነገር ገቢ ለማግኛ የስራ ፈጠራ ብሎ የሚሰራው ሰው አለ። ለሀገሬ ደግሞ እስቲ አንድ ነገር ላበርክት ብሎ የሚሰራው ነገር አለ። ሰልፍ ኤክስፕሬሽንም ሊሆን ይችላል። ሰዓሊ ከብሩሹ ጋር እንደሚታገለው ፊልም ሜከር ደግሞ ካሜራ ይዞ በዛ ሌንስ ውስጥ የተመለከተውን ነገር ለሰዎች ማካፈል፣ መጀመሪያ ለራሱ ከዛ ለሰዎች ማካፈል። እነዚህ ይመስሉኛል። እንግዲህ ጥሩ ነው። እንግዲህ አሁን ወደ ዋናው ትልቁ ውይይታችን ላይ ሊያስገባን ይችላል ብዬ ነው ይህንን ጥያቄዎች ያነሳው። አሁን ዋናው እንግዲህ ለመጠየቅ የምፈልገው የተለያዩ ቻሌንጆች እንዳሉበት እናውቃለን። የኢትዮጵያ የፊልም ኢንዱስትሪ ወይም ዘርፍ እንበለው እንግዲህ አሁን ትላልቅ ብለን የምናያቸውን ቻሌንጆች አይደንቲፋይ ብናደርግ ምንድን ናቸው ብለህ ነው የምትገብ? ምን አይነት ቻሌንጅ ነው ያለበት የኢትዮጵያ የፊልም ዘርፍ ያሉበት በአሁኑ ጊዜ ያሉበት ቻሌንጆች ምንድን ናቸው? ይህም ራሱ ደግሞ ሌላ ፖድካስት ነው። ልክ ነው። ዛሬ ሁሉንም ጠቀስ እናደርግና ወደፊት ደግሞ በደንብ እያንዳንዱን የምንገባበት ፖድካስት እናዘጋጃለን ብለን ወደ ፊልም ስራ ከገባው ጀምሮ ሁልጊዜ የምናነሳው ጥያቄ ነው። የኢትዮጵያ ፊልም አደገ ወይስ ወደቀ ከሚለው ጀምሮ ምንድን ነው ቻሌንጁ፣ ባሰብነው ልክ ለምን አይሄድም የሚል የሁልጊዜ ጥያቄያችን ነው። የሁልጊዜ ውይይት ነው። 2010 አካባቢ በእኛ አቆጣጠር ጥናት ለማድረግ ሞክሬያለሁ። አንድ ጥናት ባህል ሚኒስቴር ለመድረክ የበቃ ጥናት ነው። እዛ ላይ የእኔ ግኝት ምንድን ነው፣ ባረኩት ቃለ መጠይቅ በወሰድኩት ሳምፕል እና በኦብዘርቬሽን ውስጡም ባለውበት ነገር ያገኘሁት ነገር ብዙ ችግሮች ናቸው። ግን ስንከፋፍለው አንደኛው የኢትዮጵያ ሲኒማ የእውቀት ችግር አለበት። ቅድም እንዳልኩት በታሪክ ወደ ፊልም ስራ ውስጥ ስንገባ ከመሰልጠን ውስጥ አይደለም የመጣ ነው። ወደዚህ የመጣ ነው አክሰሱ ሲገኝ ከተለያዩ ተጓዳኝ ጥበባት አንዳንዴም ከአርት ውጭ የሆነም ሰው ወደ ሲኒማው መጥቶ ኮንትሪቢዩት ያደረገበትም አጋጣሚ አለ። ነገሩን በማየት ውስጥ ፍቅር ያደረበት ሊሆን ይችላል፣ ወይንም ቅድም ባልናቸው የተለያዩ ፐርፐዞች። ስለዚህ በሰለጠነ ሁኔታ ተገንብቶ ያልመጣ ስለሆነ ወይንም የሰለጠኑ ሰዎች ቁጥር አናሳ በመሆኑ በቀጥታ በሙከራና በመውደቅና በመነሳት ውስጥ ነው የተመጣው። ስለዚህ እዛ ውስጥ የእውቀት ክፍተቶች አሉት ማለት ነው። ሌላው ፊልም እንግዲህ ካሉት አርቶች ውስጥ በጣም ኤክስፔንሲቭ አርት ነው ይባላል። ማለት ልክ ብዙ ጊዜ እላታለሁ ቺን አባባል፣ በጣም ብዙ ነዳጅ እንደሚፈጅ የመኪና አይነት ነው ይባላል። በትንሽ ነዳጅ አይደለም የሚሄደው፣ በጣም ብዙ ፊውል የሚፈልግ አይነት አርት ነው። ስለዚህ ገንዘብ ነው። እንደውም
ምንድነው የሚሉት ሲገልጹ ቴዎሬቲሻኖች በገንዘብና በአርት መካከል ያለ ግጭት የሚፈጥረው ነገር ነው ሲኒማን ይላሉ። የእነዚህ ሜሬጅ ነው፣ የቢዝነስ እና የአርት ሜሬጅ ነው የሚሉት ነገር አለ እና አንዱ ችግሩ ገንዘብ ነው። ወደ ፊልሙ የገባው የገንዘብ መጠን ፊልሙን በጥራት እንድንሰራም እንዳንሰራም ስለሚወስን የገንዘብ እጥረቱ በደንብ የሚታይ ነው። ሶስተኛው እንግዲህ የማኔጅመንት ልበለው አላውቅም ወይም ኤቲክስ ሊሆን ይችላል። አንዳንዴ ባለችንም የገንዘብ መጠን ባለችንም አክሰስ ነገሩን በጥሩ አድርጎ ለመስራት የሆነ አይነት ኤቲክስ ይፈልጋል ወይንም በጥሩ ሁኔታ የማስተዳደር እንግዲህ እርስ በራስ የተያያዙ ናቸው። ገንዘብ ስንል የእውቀቱን ነገር ይነካዋል። የተሳሰሩ ቢሆኑ ሶስቱ ግን የእውቀትም የማኔጅመንት እና የኤቲክስ ልንለው እንችላለን፣ የገንዘብም ብለን እንመድባቸዋለን። እዚህ ውስጥ በጣም በጣም ብዙ ችግሮች አሉ፣ እርስ በራስ የተቆላለፉ እንደዛ። ጥሩ። አሁን ጥሩ ትልልቁን ቻሌንጆች ነው ያነሳው፣ የእውቀት እና የገንዘብ እና ማኔጅመንት። ከዚህ ውጭ ደግሞ ትልልቅ ችግሮች ወይም መስተካከል ያለባቸው ከሚባሉ ነገሮች አንደኛ የአገር ፖሊሲ፣ የፊልም ፖሊሲ እና መመሪያ። ፊልም ፖሊሲም ከዛ በኋላ የፊልሙን ፖሊሲ እንዲሰራ የሚያደርግ የተለያዩ ነገሮች መኖር አለባቸው የሚል እና ብዙ ዓለም የሄደበት አካሄድ ይሄ ነው። ፊልም ኢንዱስትሪ አድጎ ትልቅ ኢንካም ጀነሬት ማድረግ የሚችሉ ሀገሮች ከላይ ጀምሮ ያለው ነገር መስተካከል አለበት። መንግስት ያለው የባህልም በለው የአርትም ፖሊሲ፣ ከዚ በኋላ ደግሞ ያንን ከፋፍሎ የሙዚቃ የፊልም የተመሳሰሉ ፖሊሲዎች ያስፈልጋሉ። እነዛ ፖሊሲዎች በጣም ብዙ ነገሮችን ያካተቱ ነው ብዬ ነው የምገምተው። እሱ ፊልም እኛ ሀገር የፊልም ፖሊሲ እንደ አላቅ አለው ብዙ ድካም ተደርጎበት ፖሊሲው አለ። ፖሊሲዎች ምልህ ይኖራሉ፣ ከተወሰነ ዓመት በኋላ ማስተካከልም ይቻላል። የኛ ሀገር ግን ብዙ ትግል ተደርጎለት የነበረውን ፖሊሲ እንደ ፖሊሲ በዶክመንት ብቻ ነው ያለው። ያንን ወደ ተግባር ለማስኬድ በጣም ብዙ ውይይቶች እንደነበሩ፣ ብዙ ነገር የዚህ የፊልሙ ባለሙያዎች እንዳደረጉ አውቃለሁ። እንግዲህ የፊልም ፖሊሲ ዋና መሰረቱ ነው ካል ፖሊሲው አሁን ወደ ተግባር ሊግባበት ያልቻለው ነገር ምንድን ነው? እሱ ትልቅ ጥያቄ ስለሆነ ፖሊሲውም እንዴት ነው ፖሊሲ የሆነው? ከዛ በኋላ ፖሊሲ ከሆነ በኋላ ወደ ተግባር ያልሄደበት ዋናው ችግሩ ምንድን ነው? ጥሩ ጥያቄ ነው። የኢትዮጵያ ፊልም ፖሊሲ 2010 አካባቢ ጸድቆ ነው እንግዲህ ወደ እጃችን የገባው። ከዛ በፊት የነበሩትን ጉዞዎች በአጭሩ ለመናገር ያክል መጀመሪያ እንግዲህ ታላላቆቻችን ለምሳሌ ፕሮፌሰር ኃይሌ ገሪማ፣ ጋሽ ኃይሌ ገሪማ በተጋበዘ ጊዜ ስለ ኢትዮጵያ ሲኒማ ሀሳቦች ሲያነሳ የፖሊሲን ነገር ያነሳል። በተለያየ መንገድ ስለ ፊልም የኢትዮጵያ ፊልም ምን ይበጀዋል የሚል ነገር ሰዎች ባነበቡ ቁጥር የፖሊሲን አስፈላጊነት ያነሳሉ። እንግዲህ ይሄ ሀሳብ እኛ ውስጥ ተፈጠረ ማለት ነው። ከዛ ጊዜ ጀምሮ ይሄ ማለት በእኛ ሚሊኒየም መግቢያ አካባቢ ገና የመጀመሪያ 1-2 ፊልም የሰራውበት ጊዜ ነው እና በነበሩን ማህበራቶች ውስጥ እነዚህ ሀሳቦች ብልጭ ማለት ጀመሩ። ከዛ ጊዜ ጀምሮ ለ10 ዓመት ሎቢ ተደርጓል። ፖሊሲ አስፈላጊነትን መንግስት እንዲረዳው። አንዳንዴ በጣም የሚያሳዝነው ነገር ምንድን ነው? ከአንድ የመንግስት ኃላፊ ጋር ብዙ ተወያይተን ወደ ማሳመን ስንደርስ ኃላፊው ይቀየራል እና ነገሩ ከዜሮ ይጀምራል። እንዲህ ያለ 10 ዓመት ፈጅቶበታል። መጨረሻም በደንብ እንደሚታወቀው የኛ ኤፈርት ነው። አንዳንዱ ነገር ለኢትዮጵያ ሲኒማ ያስፈልጋታል ስንል በርደን ኦፍ ፕሩፉ ሁልጊዜ አርቲስቱ ላይ ይጫናል። እኔ በጣም ቅር ይለኛል።
ለእኛ ብቻ እንደሚያስፈልግ እኛ ብቻ ኮንሱም እንደምናረገው ይታሰባልና ሁሉን ነገር እንድናስረዳ ብዙዎቻችን አማተሮች ልኖር እንችላለን። በሌላ ኤክስፐርት መታገዝ ይኖርበታል እና ይሄ ነገር ችላ እየተባለ ብዙ ትግልኛ ላይ ወድቋል። እና ይሄ ፖሊሲ 2010 በጠቅላይ ሚኒስትር ኃይለማርያም ጊዜ ሲጸድቅ ብዙ ፋይት በማድረጋችን በተለይ 3ቱ የፊልም ማህበራት የኢትዮጵያ ፊልም ሰሪዎች ማህበር አንጋፋው፣ የኢትዮጵያ ፊልም ፕሮዲውሰሮች ማህበር እና አላቲኖስ ፊልም ሜከርስ አሶሲዬሽን እነዚህ በጣም በጣም ሎቢ አድርገን በመጨረሻ በተከታታይ ተሰብስበን ያረቀቅ ነው ከተለያዩ ሀገሮች ልምዶች ያመጣ ነው ዶክመንት ኦልሞስት 95% አክሰፕትድ ሆኖ ከትንሽ ማስተካከያ ጋር የጸደቀ ነው። በዚህ በጣም ደስተኛ ነን። ግን ይህንን ነገር ስንሰራ ብዙዎች ይሉ የነበረው ነገር ይሄ ፖሊሲ ሸልፍ ላይ እንዳይቀር ምንድን ነው ዛፈንታው ኢምፕሊመንት ካልተደረገ የሚል ነገር አሁን ከዛ በኋላ ደግሞ ሌላ እዳ ደግሞ ድጋሚ ተጫነበት ፊልም ሜከሩ። ይሄ እዳ ደግሞ ምንድነው ማስፈጸሚያ ደንቦችና ረቂቆች ላይ ተወያይቶ ሀሳብ ማምጣት። ይህም ቱማች ነው፣ አንዳንዱ ከኛ አቅም በላይም ነው እውነት ለመናገር እና ፊልም ስራችንን ትተን ለ2 ዓመት ያለምንም አበል በጣም መጠነኛ የሆነ ድጋፍ ከዩኔስኮ ነበረ። ያለምንም አበል እኔ ፐርሰናሊ በደንብ መናገር እችላለሁ እየተመላለስን እዛ ላይ ሰርተናል። አሁን ሸልፍ ላይ ነው ያለው። ሜቢ ባህል ሚኒስቴር ሊመልስ ይችላል የዚህን ጉዳይና በምንችለው ለምንወደው ነገር የምንችለውን ከፍለን ፖሊሲው ኢምፕሊመንት እንዲደረግ ጥረት አድርገናል። አሁን 2017 ነን። ከጸደቀ 7 ዓመቱ ነው። ሸልፍ ላይ ነው። አንዳንድ ሰዎች እንደተነበዩት እንደዛ ሆኗል። ይሄ በጣም ያሳዝናል። በጣም ጥሩ ፖሊሲ ነው። በጣም ጥሩ ነጥቦች አሉት። ከተለያየ ዓለም የተቀመሩ በሙሉ ድምፅ የወደድናቸው ሀሳቦች ናቸው ማስፈጸሚያ ደንቦቹም እና ኢምፕሊመንት ለማድረግ ግን ኢንቴንሽን የገቨርንመንት ኢንቴንት ስለሆነ ፖሊሲ እኛ ማድረግ የምንሄደው ርቀት አለ። ከዚህ ውጪ ምን ማድረግ እንደምንችል አላውቅም። ሁልጊዜ ግን ፑሽ ይደረጋል እና ጄኔሬሽን ሁሉ እያለፈ ነው። ትክክል። እንግዲህ እኛም የተከታተል ነው የእኛ ድርጅት ሰላም ለብዙ ዓመት ይህንን ሀሳብ በጣም በመደገፍ ከውጭ ሀገር አንዳንድ ሰዎችን በማስመጣት እዚህ ያላቸውን እውቀት ሼር እንዲያደርጉ በተቻለንን አድርገናል። አሁን ግን እንዳልከው ችግሩ በፊልም ዘርፉ የምናየው ነው፣ በሌላም ዘርፍ የምናየው ነው። በጣም ሪሰርቾችና የተለያዩ ዶክመንቶች እንዳሉ እናውቃለን። በጣም ብዙ ሁልጊዜ አንዳንድ የሚመስለን ዛሬ ነገ በአዲስ የምንጀምረው ነገር ነው የሚመስለን። ግን እንዳንተ አይነት ሰዎች በሌላም ዘርፍ ያሉ ሰዎች ለብዙ ዓመት የታገሉለት ነገር አንዳንዴ በገንዘብም በሌላም ቢመጠን ሌላ ሙያ ላይ ብትሆን ሌላ ነገር ላይ የምትደርስበትም መንገድ ሊኖር ይችላል እና ይሄ በጣም ትልቅ አሁንም ቢሆን በአሁኑ ባለንበት ጊዜ የሚያነሳት ያለበትና ያለውን እስከዛሬ የተሰራውን ፖሊሲም ቢሆን ሪሰርቾችም ቢሆን ማየት አለብን ነው። እንግዲህ የሁሉም ያንተንም ዛሬ ከአንተም የማገኘው ከሌሎችም የምንሰማው ነገር ምንድን ነው? ለምን እጃችን ላይ ያለውን ጉዳይ አናየውም? ባህል ሚኒስቴርም ዩኒቨርሲቲዎች ውስጥም ሌሎች ኤንጂዎች ውስጥም ያሉትን ስራዎችን ለምን አንፈትሻቸውም ነው። ያ ነገር ከሌለና ከዚህ በፊት የነበሩት ሪሰርቾች አሁን የምንወያይበት ነገርን አይተን ካልተስማማን ወዴትም መሄድም አንችልም። እና የፊልም ሴክተሩንም አንድ የጉዳው ብዬ የምገምተው በግሌ የዚህ ትልቁን ነገር በደንብ ሳናየው በትንንሹ ነገር እየተነጋገርን እየተወያየን ጊዜያችን ስለወሰድ ነው። ለአንድ ሀገር የባህልም ዘርፍን በለው የፊልምም አካባቢ እነዚህ ሲስተም እና ኢንፍራስትራክቸሩ እስካልተስተካከለ ድረስ እንዳንተ አይነት ባለሙያ ለብቻው ወይ በግሩፕ ወዴት መሄድ አይችልም። ኦፍኮርስ ባለሙያው የራሱን ኮንትሪቢዩት ማድረግ ያለበት ጉዳይ አለ፣ ምንም ጥያቄ የለውም። ለዛ ደግሞ አብሮ የማህበራቶችም አሁን እንደሚያደርጉት በጣም ነው የምከታተለው እኔ። ብዙ ሰዎች ብዙ ጊዜያቸውን ያጠፉበት ጉዳይ ነው እና ይህንን ነገር ትልቅ ጉዳይ እንደሆነ ለማለት ነው። ይሄ ፖሊሲው ጉዳይ
ብዙዎቹን ነገሮች ኢንክሉድ ያደረገ ነው። አሁን ዛሬ በዚህ ፖድካስታችን ሁሉ ነገር ማንሳትም አንችልም። ምክንያቱም አንድ ፖሊሲ ከትምህርት ጋር የተገናኘ ከኢንስቲቱሽኖችን ቢልድ ከማድረግ ጋር የተገናኘ ብዙ ነገር አለው። እነዚህ ከፋፍለን የምናወራቸው ነገሮች በሙሉ እዛ ውስጥ ሊኖሩ ይችላሉ ብለን የምንገምተው ፖሊሲ ነው። እሱን መበታተን አለብን። ለዛ ጊዜ ፋይዳ ይኖረዋል ብለን ነው የምንገምተው። እሱ ከሌለን ግን ትልቅ ችግር ውስጥ እንወጣለን ማለት ነው። አንደኛው የፖሊሲ ጉዳይ ነው፣ የቻሌንጅ ስንመጥ። ሁለተኛው የትምህርት ጉዳይ ነው። አንተም አንስተዋል። እስቲ እሱ ላይ እንግባበትና ፖሊሲውን አወራን። ፖሊሲው ደግሞ እውቀት ያላቸው ሰዎች ያስፈልጋሉ። ፖሊሲውን ራሱን ወደ ታች ለማውረድ ፊልም ወደ ኢንዱስትሪ ለማድረስ እውቀት ያስፈልጋል። በአሁኑ ሰዓት ምን ይመስላል የፊልሙ ዘርፉ? ከየት ነው ሰው እውቀት የሚያገኘው? እንዴት ነው ያለው ኢንፍራስትራክቸሩ? ትምህርት ላይ ያለው ምን ይመስላል? በትምህርትም እንግዲህ አንዱ ፖሊሲ ውስጥ ራሱ ከተጠቀሱት 9 ነጥቦች አንዱ ትምህርትና ስልጠናን ማዳበር የሚል ሀሳብ አለበት። ይህ ሀሳብ በደንብ ነገሩ ተስፋፍቶ ሌሎች ሀገሮች እንደሚታየው የማድረግ ፍላጎት ነው። ያም ሆኖ ግን ደግሞ በተጓዳኝ አሁንም በፊልም ሰሪው ግፊት፣ ያልተቋረጠ ግፊት ፊልም ዘርፉ የእውቀት ጉድለቱን እንዲሞላ ትምህርት ቤቶች ያስፈልጋሉ የሚል ግፊት ነበር። በዚህ ምክንያት አዲስ አበባ ዩኒቨርሲቲ አሁን በኤምኤ ደረጃ የፊልም ተማሪዎች እየወጡ ነው። ላለፉት 10 ዓመታት ካልተሳሳትኩኝ እንደዚህ በተከታታይ ተማሪዎች እየወጡ ነው። ጎንደር ዩኒቨርሲቲ የፊልም ትምህርት ቤት አለ። ባህር ዳር ፊልሜን ቴሌቪዥን ከቲያትር ጋር ይመስለኛል እዛም አለ። የግል የፊልም ማሰልጠኛ ተቋማት አሉ። ቪዲዮግራፊ ስኩሎች አሉ። እነዚህ ናቸው እንግዲህ የእውቀቱን ጋፕ ለመሙላት አስተዋጽኦ እያደረጉ ያሉት። እነዚህ ደግሞ እነዚህ ተቋማት በየራሳቸው ቢጠየቁ በጣም ብዙ ጉድለት አለ። ለምሳሌ ብዙ ትምህርት ቤቶች በቂ የማስተማሪያ ቱሎቹ እቃዎቹ ላይኖራቸው ይችላል። የሌላቸውም አሉ፣ ወይንም ባለው መጠን የሚሰሩ አሉ። የአስተማሪዎችም ችግር ነው። የመምህራንም እጥረት አለ። በአጠቃላይ የጥራት እጥረት አለ። ግን በፊት ከነበረው ምንም ከባዶ አሁን እንቅስቃሴ ላይ ያለው ነገር ቢያንስ ደግሞ ነገን ይህን እየሞላን እንሂድ እንድንል የሚያደርግ ሁኔታ አለ። አሁንም ግን ከፍ ባለ ሁኔታ የፊልም ትምህርት ቤት ያስፈልጋል። በፊልም ታሪክ ውስጥ ራሽያ 1919 ነው የፊልም ትምህርት ቤት ለመጀመሪያ የከፈተችው ራሽያ ነች፣ ከአንደኛው ዓለም ጦርነት በኋላ እና ሲኒማውን ከከፈቱ በኋላ ትንሽ የአብዮት ግጭት ይመጣና ያስተምሩ የነበሩ ሰዎች በሙሉ ጓዛቸውን ሸክፈው ይሄዳሉ እና ሲሄዱ ትምህርት ቤቱ ምን ያደርጋል? የራሱን ፎርማት ያመጣል። ካሜራ አይኖርም፣ ግን ካሜራ ሳይኖር ትምህርት ቤት የፊልም ትምህርት ቤት ብለው ይሰራሉ። ምንድነው የሚያደርጉት? የተቀረጹ ፉቴጆችን እንደገና ሪሜክ በማድረግ ፊልም የመስራት እና ከዛ ውስጥ ምን አብዮት ይመጣል? ሞንታዥ የሚባል አሁን ፊልም ውስጥ አንድ ትልቅ የፊልም አሰራር ሀሳብ ነው ሞንታዥ። 2 ሪሌትድ ያልሆኑ ፒክቸሮችን ገጣጥሞ 3ኛ አዲስ ግኝት ማምጣት የሚል ሀሳብ ያለው ቲዮሪ የፈለቀበት ነው እና ምልል ነው። በቻሌንጅ ውስጥም ቢሆን መካሄድ አለበት። ግን ያ ማለት ኮምፈርተብል ሆኗል ኳሊቲ እያወጣ ነው ማለት አይደለም። ይሄ ሁሉም ስቴክሆልደር ሊያሳስበው ይገባል። ቅድም እንዳልኩት ለፊልም ሰሪው ብቻ የሚተው ነገር ሳይሆን መንግስት ምን ያህል የስራ እድል እዚህ ውስጥ አገኛለሁ፣ ምን ያህል ገጽታ ይገነባል የሀገር ብሎ ሲያስብ እንቅልፍ ሊያጣበት የሚገባ ነው። ግን ብዙ ነገር ለፊልም ሰሪው ይተዋል። ፊልም ሰሪው ደግሞ የራሱ ኑሮ አለ፣ መስራት የሚፈልገው ነገር አለ። እንደገና ደግሞ አስተዳደር ውስጥ ገብቶ የሚደክምበት ነገር አለና እንደዚህ አይነት ሲቹዌሽን ጥሩ ነው። እንግዲህ ከፊልም ፖሊሲውን ስናይ ያው ብዙ ነገሮች እንደሚቀሩት እና ገና ብዙ ያልፋት ተለፍቶ ገና
ሸልፍ ውስጥ እንዳለ ብለን አንድ እንደ ትልቅ ቻሌንጅ አይተነዋል። ግን እዚህ የትምህርት ቤቱ አትሊስት ተስፋ የሚሰጥ ነገር አለ። ምክንያቱም ከበፊቱ ጋር ስናነጻጽረው አሁን በዩኒቨርሲቲ ደረጃ ችግሩ እንዳለ ሆኖ አይኖ በጣም ብዙ ችግሮች እንዳሉ አውቃለሁኝ። ከአስተማሪ ጀምሮ ከእቃ ጀምሮ ፋይናንስ ጀምሮ ብዙ ችግሮች እንዳሉ እናውቃለን። ግን እንትኑ አለ ኦልሬዲ ኢንፍራስትራክቸሩ ቢልድ እየተደረገ ነው ማለት ነው። በሌላም ከተማዎች ወይም ክልሎች መኖሩ በጣም ኢምፖርታንት ነው። ይሄ መበረታታት አለበት ነው እንግዲህ ይሄ ቅድም ካልከው ፈንድም ያስፈልገዋል። የተማሩ ሰዎች አስተማሪዎች ከውጭም ቢሆን እዚህም ኖረው ይሄንን ማሳደግ አለብን ነው። ምክንያቱም በጣም ይሄም መሰረታዊ የሆነ ጉዳይ ነው። የሀገራችን ፊልም እንዲያድግ ከፈለግን ወደ ኢንዱስትሪ እንዲገባ ካስፈለግን የእውቀቱ አንዱ እንትን ነው። ግን ተስፋው ጥሩ ነው። አትሊስት እሱን መሰረት አድርገን እንዴት እናሳድገው የሚለውን ነገር መወያየት ይቻላል። ከሁሉም የሚመለከተውን ከመንግስት ጀምሮ እስከታች ትምህርት ቤቶች፣ ዩኒቨርሲቲዎች እና ባለሙያዎች መነጋገር አለባቸው፣ ፑሽ ማድረግ አለባቸው ነው እና ጥሩ እንትን ነው። ሌላው እንግዲህ የፊልም ባለሙያው እንግዲህ ፊልም ላይ እንግዲህ ቅድም እንዳልከው የተለያዩ ሙያዎች አሉ። ኢቨን ፊልም ውስጥ ከካሜራማን ጀምሮ እስከ ታሪኩን ከሚጽፈው ጀምሮ እስከ ብዙ ነገሮች አሉ። አሁን እንዳንተ አይነት ባለሙያ ሌላ ፖድካስት ያስፈልገዋል። ፊልም ዘርፉ ምን ባለሙያዎች ነው የሚያስፈልገው፣ እዛ ውስጥ አንገባም። ግን ያን ሁሉ ተቋቁሞ በእኔ በግሌ እንደማየው ሚራክል ነው እየተሰራ ያለው። ሰው ብዙ ነገሮች ያልተስተካከሉበት ሀገር ላይ የተቻለውን ነገር እያደረገ ብዙ ፊልሞች እየሰራ ነው። በጣም ደስ የሚለው ደግሞ ኮንቴንቱን የኢትዮጵያን ኮንቴንቱን ሰው በጣም የሚፈልገው ነገር መሆኑ በጣም የሚገርም ነው። እኛም በሰላም ያስጠናነውና ያየናቸው ነገሮች አሉ። በእኛ ሆምፔጅ ውስጥ ገብቶ ማግኘት ይቻላል አንዳንድ ኢንፎርሜሽን። እና ከሚጠየቁ ሰዎች በሙሉ ምን አይነት ፊልም ማየት ፈልጋላችሁ ሲባል የኢትዮጵያን ፊልም ማየት ፈልጋለሁ የሚለው ሰው እየበዛ መጥቷል። ያ የሚያሳየው ፍላጎቱ አለ፣ ማርኬቱም አለ ነው። ለነዛ በጣም ኢንቨስት አድርገው ጊዜያቸውን ገንዘባቸውን አድርገው ለሚያወጡት ደግሞ የአትሊስት ኢንቨስት ያደረጉትን ነገር መመለስ አለባቸው በሆነ መንገድ። እንዴት ነው ኢንቨስትመንት እየመለሱ ያሉት? በምን አይነት መንገድ ነው ያ ሁሉ ገንዘብ እየወጣ? ሌላም በኋላ እንመጣበታል የኮፒራይቱ ጉዳይ፣ ሌላም እሱ ደግሞ ሌላ ታሪክ ነው። ግን እንዴት አድርገው ነው ያን ሁሉ ገንዘብ እንዴት ነው የሚመልሱት? ለእኔ ትልቅ ጥያቄ ነው። ሁልጊዜ የሚያሳስበኝ ጥያቄ ነው። እንግዲህ የፊልምን ፕሮዲውስ የማድረግ ነገር ቅድም እንዳልኩት እንደ ሌሎቹ የፊልም ሰሪ አባላት ለምሳሌ ዳይሬክተሮች ከተለያየ ሁኔታ ውስጥ ይመጣሉ እንዳልነው በቀጥታ ትምህርቱን ያላገኙ። ፕሮዲውሰሮችም ከተለያየ የንግድ መስክ ሊመጡ ይችላሉ። ፊልም ፕሮፊታብል ነው አትራፊ ነው ከሚል መነሻ ሊሆን ይችላል። ፊልምን ስለሚወዱ ፊልም ላይ ኢንቨስት ለማድረግ ይሆናል። ግን ገንዘቡን የሚያገኙት ከተለያየ ምንጭ ነው። እሱን ወደ ፊልሙ ይዘው በመምጣት ነው። በተለይ በእኛ ዘመን ያለው የፊልም ስራ ውስጥ ያለኝ ግንዛቤ ይሄ ነው። ይህንን ገንዘብ ይዘው ይመጣሉ። እንግዲህ ፊልሙ እድለኛና ስኬታማ ከሆነ ትርፍ ይዘው ይወጣሉ። ካልሆነ ደግሞ በጣም ከባድ ኪሳራ ውስጥ ይወድቃሉ። በተለይ ለምሳሌ ወደኋላ 10 ዓመት ምናምን ወደኋላ ብንሄድ የተሻለ ነገር ነበረ። የፊልም የወጣበትን በጀት እየመለሰ አትራፊ የመሆን ነገር ምናምን። አሁን ደግሞ ከኮሮና በኋላ የመጣው መቀዛቀዝ ቶሎ መነሳት አልቻለም። ደግሞ ዓለም አቀፍ በሆነ ሁኔታ የሰው አቴንሽን ኢንፍሌሽን እንደሚባለው ነገር ሰው የተለያየ ነገር ውስጥም ስለተበተነ አሁን ፊልምን አሳይቶ አሳምኖ ገንዘብ ኮሌክት ለማድረግም ሌላ አይነት ቻሌንጅም መጥቷል። ከቴክኖሎጂ ጋር የመጣ ያው ቴክኖሎጂ በረከትም እንዳለ ሁሉ ቻሌንጅም ይዞ ስለሚመጣ ማለት ነው።
በዛ ምክንያት ብዙዎቹ ፕሮዲውሰሮች እንደ በፊቱ አይደለም ትርፋችን የሚል ሀሳብ አላቸው። ግን ደግሞ በተቃራኒ ደግሞ አንዳንድ ፊልም ሰሪዎች የጊዜውን ሁኔታ በመላመድ ይመስለኛል በተከታታይ ፊልም ይሰራሉ። በተከታታይ ከሰሩ እያዋጣቸው ነው ማለት ነው። ግን የምናውቀው ምን ያህል ገንዘብ እንዳገኙበት ምናምን እንደከሰሩ በደንብ የሚታወቅ ነገር። ብዙዎቹን ግን ስናናገራቸው ከመጀመሪያ ገና መስራት ሲጀምሩ እንደማይመልሱት አውቀው ነው የሚጀምሩት። እንግዲህ አሁን አንዱ ችግር የዳታ ችግር ነው። አሁን የታለ የተንቀሳቀሰው ገንዘብ እንዴት ነው ሬጂስተር የሚደረገው የሚለው ነገር ባለመኖሩ ቅድም የምንለው የአስተዳደር ነገር እዚህ ውስጥ ይመጣል። ኤቲክሱ ማለት ፊልሙን አውጥተን የሰራንበት የበጀት መጠን አለ በትክክል የማሳወቅ ነገር ምናምን ስለሌለ ጥናቶቹን ሁሉ ያጣምማቸዋል። የሚደረገው ሪሰርች እንትን ይሆናል ማለት ነው። በዚህ ውስጥ ነው የሚመጣውና አንድ ፊልም ሰሪ ደጋግሞ ፊልም ከሰራ ወይ ፊልሙን በጣም ወዶት ወይ ነገን ተስፋ አድርጎ እየሰራ ነው ማለት ነው፣ ወይ ደግሞ ሰማው አዋጡት ነው ሰርቫይቭ ያደረገው ማለት ነው። እና ይሄ መታየት ያለበት ጉዳይ ነው። እንግዲህ ዳታን ማሰባሰብ አትሊስት ማርኬቱ የት ነው ያለው፣ ምን እየተሰራ ነው ያለው፣ ምን እየተጠቀመ ነው ያለው የሚያውቁም ሰዎች ሊኖሩ ይችላሉ፣ የሚያስቡም ሰዎች አሉ ብዬ ነው የምገምተው። ጥሩ፣ እስቲ ይህንን እዚህ ላይ እንተዋውና ሌላው ደግሞ አሁን ከኢትዮጵያ ትንሽ ለየት የሚያደርጋት ከሌሎቹ ሀገሮች ብዙ ፊልም ቤቶች አሉ ተብሎ ነው የሚገመተው ከሌሎች ኮምፔር ስናደርገው። አንዳንድ አፍሪካ ሀገሮች የሌላቸውም አሉ። ኢቨን ናይጄሪያም እንደምንሰማው በጣም ብዙ ፊልሞች እንደሌለ ነው። ያ ፊልም ቤቶች የመከፈት ፊልም የማየት ጉዳይ እያደገ ነው ያለው። አንዱ አሁን በጣም ኢትዮጵያ ልዩ የሚያደርጋት ነገር የሚለው ላይ የእኔ እውቀት ምንድን ነው፣ እዛ ላይ ከውጭ የመጡ ሰዎችን በጣም የሚገረሙበት ኢትዮጵያውያን የኢትዮጵያን ኮንቴንት ለማየት ተሰልፈው ተደስተው ኮሜንትም ካላቸው ተናግረው ነገ ደግሞ መጥተው ፊልም የሚያይ ኦዲየንስ አለን። ይሄ ኦዲየንስ የራሱ ታሪካዊ አመጣጥ አለው። ከነበረው የካልቸር ጥበቃ የተገኘ በረከት ሊሆን ይችላል። የሀገርን ኮንቴንት የመውደድ ነገር ሌሎች አፍሪካ ሀገሮች ብዙ ይታያል የማይባል ነው። በተለያየ መንገድ ለአውሮፓና ለሰለጠኑት ሀገሮች ወይንም ሌሎች ሀገሮች ኤክስፒሪየንስ የተጋለጡ ስለሆኑ የሀገር ነገር ኮንሱም የማድረግ ነገር ላይ ድክመት አለ። እኔም በአካል ያነጋገርኳቸው ሰዎች ኢቨን አውሮፓ ውስጥም የሆሊውድ ጫና እንዳለባቸው ይናገራሉ። እኛም የሆሊውድ ጫና አለብን። ግን በጣም በሚገርም ሁኔታ የኢትዮጵያን ኮንቴንት ከነ ቅሬታው ከነ ኮሜንቱ ሰው ያያል፣ አሁንም ያያል። ኦንላይን ስትሪም ላይ ውጪ ዲያስፖራ ያሉ ኢትዮጵያውያን በናፍቆት ነው የኢትዮጵያን ኮንቴንት የሚያዩትና ኢትዮጵያውያን ለኢትዮጵያ ኮንቴንት ያላቸው ነገር በጣም በዚህ በደንብ ይገለጻል። የሲኒማ ቤት ነገር ላይ መጀመሪያ 3 ሲኒማ ቤቶች ነበሩ፣ የመንግስት እና ቲያትር ቤቶች፣ ሀገር ፍቅር፣ ባህል አዳራሽ፣ ብሔራዊ ቲያትር እንደዚህ ነበሩ። አምባሳደር፣ አምፒር እና ኢትዮጵያን ጨምሮ እነዚህን አሁን እንግዲህ ቀላቅለን ብንቆጥር 6-7 ይሆናሉ። በየክፍለ ሀገሩ አንዳንድ ሲኒማ ቤቶች እንዳሉት ከዛ ውጪ ሆቴሎች ላይ ሄዶ የማሳየት ትሬንድ ነበር። ይህን እንቅስቃሴ ያዩ እና ፍሬውን ያዩ ኢንቨስተሮች ህንፃ ሲገነቡ ሲኒማ ቤትን ኮንሲደር በማድረግ መገንባት ጀመሩ እና በሚገርም ሁኔታ የሆነ ዘመን ላይ ጥናቶቹም እንደሚያሳዩት 40 ምናምን ሲኒማ ቤቶች ደርሰዋል። እንግዲህ ስታንዳርዳቸው ይለያያል። በጥሩ ኳሊቲ የተሰሩ አሉ፣ ደግሞ ሚዲየም በሆነ አቨሬጅ በሆነ ኳሊቲ የተሰሩ አሉ። 40 ምናምን ሲኒማ ደርሰን ነበር። አሁን ተመልሶ በጣም ዝቅተኛ ቁጥር ውስጥ ገብቷል የሲኒማው ነገር። ስለዚህ ማርኬቱ ሲቀዘቅዝ አዳራሽ የነበራቸው ሰዎች ወደ ሌላ ነገር የመቀየር ምናምን ሄዱ። ስቲል ግን አሁንም ፖቴንሻል አለው፣ አሁንም ተስፋ አለው። ለምሳሌ አሁን አዲስ አበባን ጨምሮ ብዙ የኢትዮጵያ ከተሞች እና ሀገሮች እየለሙ ነው። በተለያየ መንገድ ሪስትራክቸር እየተደረጉ ነው። እዛ ማስተር ፕላኑ ሲኒማ ቤቶች ያስፈልጋሉ። ሰው
ሙቭ ወዳረገበት አካባቢ ሲኒማው ኢንቨስትመንቱ ወደዛ መሄድ አለበት። ሰዎች ውድ ያስፈልጋቸዋል የአርት አማራጭ እና ስታንዳርዳቸውን የጠበቁ ነገን ያሰቡ አዳራሾች ቢሰሩ በጣም ጥሩ ይሆናል። አሁን ሪሰንት ያለንበት ነገር ግን እውነቱን ለመናገር ከነባሩ አንሰራራ ከምንለው ትንሽ እየቀነሰ ይመጣል። ጥሩ። ሌላው እንግዲህ የፊልም ቤቶች ያው እንዳልከው ብዙ ሰዎች የሚያዩት የነበረበት ብዙ ጊዜ አሳልፈናል። እኛም ልጅ በነበርን ጊዜ ኢቨን የኢትዮጵያን ኮንቴንት ባይኖር የህንድ ፊልም ምናምን በጣም ብዙ እናይ ነበር ባሉት እና ከዛ በኋላ የኢትዮጵያ ፊልሞች የኢትዮጵያን ኮንቴንት ያላቸው ፊልሞች መስታይ ሲጀምሩ ሰው በጣም ማየት እንደጀመረ አንተም ብለሃል፣ ብዙ ሰው የሚለውም ነው። ከዛ በኋላ ደግሞ የዲጂታል ኤራው የሆነ ተጽዕኖ አድርጓል፣ ምንም ጥያቄ የለውም። አሁን ዲጂታል ላይ የሚታየው የኢትዮጵያ ፊልም በምን አይነት መንገድ ነው የሚታየው? የት ነው የሚታየው? ምን አይነት ዲጂታል ፎርማት ነው የምንጠቀመው? አሁን ያሉት እንግዲህ ሲኒማ ቤት ውስጥ ነው የሚታዩት። ፕሮጀክተሩ እንዳልኩት የተሻለ ስታንዳርድ ከሚባለው ደግሞ ትንሽ አቨሬጅ እስከሆነው ስታንዳርድ አይነት የፕሮጀክተር ካሜራዎቻችንም እንደዚሁ ከፍ ያሉ ካሜራዎች አሉ፣ ደግሞ ዝቅ ያሉ ካሜራዎችም አሉ። በደረጃ በ2 በ3 ደረጃ ሊቀመጥ ይችላል የኳሊቲያቸው ነገር። ስለዚህ አንድ ሰው ፊልም ይሰራል፣ ከዛ ከሲኒማ ቤቶች ጋር ኮኔክት አድርጎ 2 ኦፕሽን ይኖረዋል። አሁን አንደኛው ከአንድ ሶርስ ፊልሙ እንዲሰራጭ ይደረግና ስርቆትንም ለመከላከል በዛ ምክንያት የተፈጠረውን ችግር ለማስቆም ከአንድ ሶርስ ፊልሙ ተልኮ ሲኒማ ቤቶች በተለያየ መንገድ ያንን እንዲጠቀሙ ማድረግ ነው አንደኛው። ሁለተኛው መንገድ ግን አሁንም ፕሮዲውሰሩ ለእኔ ይበጀኛል በሚለው መንገድ ፊልሙን በራሱ እየያዘ ሞኒተር እያደረገ ሲኒማ ቤቶቹ ማሳየት ነው። ከዛ በኋላ አጣፈንታቸው እንግዲህ እነዚህ ለኦንላይን ስትሪም የመሸጥ በዛ የመውጣት እድል ይኖራቸዋል። ቀስ እያለ ቴሌቪዥኖች ላይም ድጋሚ እንዲታዩ የመደረግ እንዲህ አይነት ጣፈንታ ነው ያላቸው ፊልሞች። ጥሩ። ሌላ አሁን ላነሳው ከዚህ ጋር የተገናኘ ላነሳው የምፈልገው ብዙ ዓለም አሁን እንደ ኔትፍሊክስ የተመሳሰሉ ስትሪሚንግ እንትኖችን ኦፕሽኖች አሉት። እንዴት እንደሆነ አላውቅም። ኔትፍሊክስ እኛ ሀገር የሰው እየከፈለ ማየት ጀምረዋል ወይ? አንዱ ትሉ ጥያቄ ነው። ሁለተኛ ደግሞ የራሳችንን ኔትፍሊክስ የሚመስል ነገር ለማቋቋም ፍላጎት አለ? የምታየው ነገር አለ ወይ? ምክንያቱም እኔም የምሰማው ማየው ነገር አለ። ሙከራዎች አሉ፣ በጣም የሚገርም አይነት ሙከራዎች፣ ብዙ ሀሳብም ያላቸው ብዙ የሰሩና የደከሙ ሰዎች አሉና ወደዛ የምንሄድ ይመስልሃል? ወደ የራሳችንን ስትሪም የሚያስፈልገንስ ይመስልሃል? እስቲ እዛ ላይ እስቲ ጥሩ ጥያቄ ነው ይሄ። በተለይ ወቅታዊ ነው። እኛ ላይ አንዳንዶቹ ችግሮች እኛ ላይ ብቻ ሳይሆን የመጡት ሌላውም ዓለም በዚህ ፈተና ውስጥ ነው። ለምሳሌ ብዙ ሀገሮች ሲኒማ ጎወር ወደ ሲኒማ ቤት ሄዶ ፊልም የሚያየው ሰው እየቀነሰ በእጅ ስልኩ ሆም ውስጥ ባሉ ትልልቅ ስክሪኖች የማየት ካልቸር ውስጥ ገብቷል። ይሄ እንግዲህ ጥናቶችም እንደሚያሳዩት አንዱ ትልቁን አስተዋጽኦ ያደረገው ኮሮና ነው። ኮሮና በተዘጋብን ጊዜ ብዙዎቻችን እነዛን ፊልሞች አክሰስ የምናደርገው ኦንላይን ነበር እና ይሄ በጎም ያልሆነ ተጽዕኖ እንዳለ ሆኖ በዛ መንገድ እኛም ጋር ካልቸሩ ተፈጥሯል። እንደተባለው ኦንላይን ስትሪም ለማድረግ ፊልሞችን ከፕሮዲውሰሮች እየገዙ የሚያሳዩ እና የራሳቸው ፕላትፎርም የፈጠሩ ድርጅቶች መምጣት ጀምረዋል። ይሄ በጣም ጥሩ ነገር ነው። በጣም ጥሩ ነገር ነው። ይህንን እንኳን ባያደርጉ የኢትዮጵያ የሕዝብ ብዛት ያለን የወጣቶች ቁጥር በጣም አትራክቲቭ ገበያ ነው። ሌሎች ዓለማት ያሉ እነ ኔትፍሊክስም ሊሆኑ ይችላሉ እያጠኑት ያለው ጉዳይ ነው ይሄ እና አንድ ቀን መምጣታቸው አይቀርም። ይመጣሉ። ያኔ ደግሞ እኛ ኮንትሮል በማናደርገው ሲቹዌሽን ውስጥ ልንገባ እንችላለን እና እዚሁ የሀገር ልጅ የሆነ ሰው ነገሩን የተገነዘበ ሰው ቢሰራው በጣም ተመራጭ ነው። ግን የገበያ ውድድር ነው። ካልበረታን
ያኛውንም እድል ደግሞ መልሰን ቀድሞ እንዳጣናቸው አይነት እድሎች ይህንንም እድል እናጣለን። እዚህ ውስጥ ምናልባት ብናገር ደስ የሚለኝ እንደ ፊልም ሰሪ እንደዚህ አይነት ፕላትፎርም ይዘው የሚመጡ ሰዎች ጊዜያዊ ቪዥን ብቻ እንዲኖራቸው አያስፈልግም። በጣም አርቀው ማሰብ አለባቸው። አንዳንዶቹ ጋር ማየው ትሬንድ ምንድነው ቶሎ ተጠቅመው ነገሬ በጣም ይጎዳቸዋል፣ እኛንም ይጎዳናል። ብዙዎቹ ፊልሞቻችንን ገዝተው ዲስትሪቢዩት የሚያደርጉ ሰዎች አድቫንቴጃቸውን ነው የሚይዙት እና ይሄ ማለት ዲስአድቫንቴጁ ፊልም ሰሪው ላይ ወደቀ ማለት ነው። ነገ ምርት የለም ማለት ነው፣ ኮንቴንት ይጠፋል ማለት ነው። እና ይህንን ሳይክል አርቀው የማያስቡ ሰዎች እየጎዱት ነው። እንደዛ አይነት ክርክሮች አሉ። ዲስትሪቢዩት ከሚያደርጉ ሰዎች ጋር በደንብ የሲኒማውን ባህሪ ማወቅ ያስፈልጋል። ለሀገርም ማሰብ ያስፈልጋል። ቪዥንም ይፈልጋል። የዛሬ 5 ዓመት ይሄ ድርጅቴ ይሄ ብራንዴ ብሎ ቪዥን የሚያደርግ ዲስትሪቢዩተር ካልሆነ እየተዋጠ ነው የሚመጣው እና ፌር በሆነ ኮስት ለህዝቡ እንዲደርስ ማድረግ፣ በጥራት እንዲደርስ ማድረግ፣ ባለሙያው በደንብ እንዲጠቀም ማድረግ ግዴታ አለባቸው። አለበለዛ አሁንም ደግሞ ራስ በራስ መጠፋፋት ውስጥ ያስገባናል። ጥሩ እንግዲህ አሁን እያንዳንዱ ያሉብን ችግሮች በየተራ እያስቀመጥናቸው ነው። ከፖሊሲ ጋራ፣ ከእውቀት ጋራ፣ ከኢንቨስትመንት ጋራ አሁን ደግሞ ይሄ ዲጂታል ዓለም ውስጥ ከገባን በኋላ ወደድም ጠላንም ወደዛ ያ የቀጠለ ነው እንጂ ወደኋላ እንመለስም እና ያሱ ደግሞ እንደገና ሌላ አይነት ሄዴክ ነው የሰጠን። የቅድም ስለ ሲኒማ ቤቶች ስናወራ ኢቨን እዛ ላይ ቻሌንጆች አሉበት። እሱን ቻሌንጅ ሳንጨርስ ወደ ዲጂታል ዓለም ውስጥ ገባን። እዛ ደግሞ ውስብስብ የሆነ አሁን ቅድም እንዳልከው መስተካከል ያለባቸው ሰዎች ማሰብ አለባቸው የሚለው እንዳለ ሆኖ ሰዎቹ እኮ ክሪያቲቭ የሆነ ነገር እየፈጠሩ ነው፣ የተቻላቸውን እየሞከሩ ነው። ያ እነሱ ብቻ ሶሉሽኑ እነዛ ሰዎች አይደሉም። እንደዚህ ያስፈልጋል አያስፈልግም፣ እንዴት ነው ሎንግ ተርም ቪዥናችን ምናምን የሚለውን የአንድ ሰው ቪዥን ሳይሆን የሁሉም ቪዥን መሆን አለበት እና የተለያዩ ነገሮች ኢንዱስትሪውን ለማሳደግ አንድ ነገር ብቻ አይደለም የሚያስፈልገው። አሁን ቅድም ያልናቸው ነገሮች በሙሉ ታስበውበት አብሮ ነው ማደግ ያለበት። የዲጂታሉ ሁኔታ በጣም የሚያሳስብ ነው። ችግራችን ምንድን ነው? አንደኛ ሰው ፊልም ቤት እየከፈለ ይገባ ነበር። በዲጂታል ሲሆን ደግሞ የለመደው ጉዳይ አይደለም። መክፈልም የለመድነው ነገር ይሄ በፊልም ብቻ ሳይሆን በሌላም በኩል ምናየው ይህን እሱን ራሱ ማስለመድ አለብን። ሌላው ደግሞ ኮንትሮል የምናደርግበት ሲስተም፣ ሞኒቶር የምናደርግበት ሲስተም መፈጠር አለበት። የዝታ የዲጂታሉን ኢንፍራስትራክቸር ገና መንገድ ላይ ነው። ብዙ ነገር ለማስተካከል እየተሞከረ ነው እና ኢኒሼቲቭ መደገፍ አለበት ነው። አንተም እኔም የምንተማበርበት ነው። ሰው ለገንዘብም ቢሆን እየሞከረ ነው። ከሌላ ግን ኢንፍራስትራክቸር ሲስተም ከሌለ ሁሉም እንደ አናርኪ ነው ማለት ነው። እንደፈለገው ነው የሚያደርገው፣ የራሱን ህግ ነው የሚያወጣው ማለት ነው። ስለዚህ የማየት ያለብን ሁሉንም በየቦታው ማስቀመጥ አለብን እና ሁሉ ነገሮች አብረው ካልሄዱ አንዱን ላይ ብቻ ብናደርግ ምንም የትም አንደርስም ነው። ትልቅ የፊልም ሴንተር ብታደርገው ህጎቹ፣ ስርዓቶቹ ሞኒተር እንዴት እንደምናደርግ የዲጂታል ህጉ ምናምን ከሌለ ምን ዋጋ አለው ነው። ስለዚህ ይሁን የኛ ውይይታችን ወደ እንትን ውስጥ እንገባለን። እስቲ ምንድነው በአሁኑ ሰዓት ያሉት ኢኒሼቲቮች ምን ይመስላሉ የሚለውን በትንሽ አንስተ ነው ወደ መቋጨቱ እንገባለን። ያዛም ላይ ሪኮመንድ የምታደርገው ነገር ካለ እሱ ላይ እንገባለን። ከዛ በፊት ግን አንድ ትልቅ ኢሹ ምንድነው? የኮፒራይት ኢሹ ነው። እሱ አንድ ሰው እንደዛ ሁሉ ፊልም ፕሮዲሰሩ በለው ጸሐፊውን በለው ሁሉም እዛ ፊልም ሴክተር ውስጥ ያለ በሙሉ ሰው ደክሞ ያወጣውን ነገር ሌላ ሰው ነው ተጠቃሚ የሚሆነው። ያ የኮፒራይት ህጉ አለ፣ ግን አሰራሩ ገና መንገድ ላይ ያለ እየተባለ የምንሰማ ጉዳይ ነው። ምንድነው እዛ ላይ ያለብን ችግር የኮፒራይቱን በተመለከተ? ይሄ ኤፒሶድ 4 ሌላ ፓርት እናደርገዋለን።
የኮፒራይት ነገርም እንደዚሁ አሁን አንዱ ነገር ኢትዮጵያ እናንተ በደንብ እንደምትደክሙበት አውቃለሁ። እዚህ ጉዳይ ላይ ኢትዮጵያ ያልፈረመቻቸው ዓለም አቀፍ ስምምነቶች አሉና ከነዛ ጋር በተያያዘ በዓለም አቀፍ ደረጃ የኛ እንትን የወጣ ለብቻው የተለየ ነገር አለ እና ቅድም ያልነው የእውቀት ችግር እዚህም ጋር ይመጣል። ፊልም እንዴት ኮፒራይት ራሱ ምንድን ነው ከሚል ጽንሰ ሀሳብ ሁሉ ሊጀምር ይችላል። ዘመኑ በጣም እየፈጠነ አዳዲስ ኮንሰፕቶች ሁሉ ኮፒራይት ውስጥ እየመጡ ይሄዳሉ እና በጣም ብዙ የተደከመበት አንዳንድ ዘመኖች ላይ መንግስትም ተባብሮ ፊልም ሰሪውም አብሮ ለምሳሌ ፊልምን እየሰረቁ የሚያባዙ ሰዎችን በዘመቻ የመያዝ ሁሉ ዘመቻ ተኬዶ ያውቃል። ትልቅ ግብ የተፈጠረባቸው ሁሉ ጊዜያቶች አሉ። እዚህ ውስጥ አርቲስቱ የሚችለውን ኮንትሪቢዩት አድርጓል። መንግስትም ሞክሯል፣ ግን በቂ አልሆነም። በቂ ስላልሆነ አሁን ከሲዲ መሰረቅ እያለ ዲጂታል ደግሞ እጅግ በጣም ፋስት የሆነ ኮምፕሊኬትድ የሆነ አይነት የስርቆሽ መንገድ ውስጥ ገብተናል። እዚህ ላይ በእውቀት መዘጋጀት አለብን። ለመጠበቅ ንብረታችንን ዲጂታሊ ብቁ ሆነን ኮምፒተንት ሆነን መገኘት አለብን። አንዱ ነገር ነው። ሁለተኛ ህጎቹ 1996 2007 የወጡ ህጎች አሉ። ኮፒራይትን የሚመለከቱ ነገሮች ህጎች ይወጣሉ፣ ግን መሬት መውረድ ልክ ቅድም ፖሊሱ ላይ እንዳልነው አይነት ነገር ለምሳሌ አንዳንድ ህግ አስከባሪ አካላት ተሰራኩ ብለን አቤቱታ ስናቀርብ ምን አደረገ እንዲህ እኮ አድርጎ ነው ያየው ብለው ጭራሽ የሰረቀውን ሰው ወደ ማገዙ ይሄዳሉ። ይሄ ግንዛቤ ችግር ነው። ስለዚህ ኮፒራይት እውቀት ላይ የህግ አካላትንም ማሰልጠን አለብን ማለት ነው። የአእምሮ ንብረት መሰረቅ ማለት ምን ማለት ነው? ከአንድ ብርጭቆ እንደሚሰረቀው እንዴት ነው የምናስበው? እንዴት መሰረቅን በአእምሮ ንብረት ውስጥ አንደርስታንድ እንዲደረግ ባለድርሻ የሚባሉት አካላት በሙሉ ግንዛቤው ሊኖራቸው ይገባል። እኛም ራሱ እውነት ለመናገር ስራ ውስጥ ያለንም ሰዎች ተንትነን የሌላንም ሰው መብት እንድናከብር የኛም እንዲከበር መስራት ይኖርብናል እና ይሄም ሌላው አንዱ ትልቁ ችግራችን ነው። እኛን ለምሳሌ እንደ ገበሬ ብንወሰድ እናርሳለን፣ እንዘራለን፣ ማሳው እስኪያድግ ድረስ እንጠብቃለን። መጨረሻ ላይ የሆነ ነገር መጥቶ ሲወስደው እንደማለት ነው እና ወይ ቁጭ ብለን እናያለን ወይ ተኝተናል በዚህ ጉዳይ። ወይ የሚያግዘን ሰው የለም ይህን የለፋንበትን ነገር እንድንሰበስብና በጣም በጣም ጨካኝ የሆኑ መንገዶች አሉ። አንዳንዱ እርስ በራሳችንን ፌር የሚባል ነገር ይኖራል በዚህ ጥቅም ውስጥና እንደዚህ አይነት ችግሮች አሉት። ይህም ራሱን የቻለ ሰፊ ችግር ነው። ይህም ፖሊሲ ውስጥ አንዱ ነጥብ ነው። በሰፊው በጥራት የተቀመጠ ነጥብ ነው። ኢምፕሊመንት ማድረግ ነው እንጂ ያልቻልነው። ከ9 ነጥቦቻችን አንዱ የኮፒራይት ጉዳይ ነው፣ የአእምሮ ንብረት ጉዳይ ነው እና ከነዛ ነጥቦች ጥቂቶቹን እንኳን ጀምረን ቢሆን ዛሬ ከ7 ዓመት በኋላ የት እንደርስ ነበረ። አሁን በጣም ፓራዶክሱ ምንድነው? እኛ አንጠብቅ ያልነውን ነገር ዩቲዩብ የሚባል ፕላትፎርም እኛ ኮፒራይት እንዲገባን እያደረገ ነው። ስንሰርቅ ይይዘናል፣ ስንሰረቅ ይከላከልልናል፣ ጥቅማችንንም ሼር ያደርጋል እና እንደዚህ ይሆናል። አሁን ኮፒራይት ላይ የምንሰራው ነገር ዩዝለስ ሊሆን ነው ማለት ነው ከጥቂት ጊዜ በኋላ። ይሄ በጣም ያሳዝናል። ሰዎች ተጣልተውበታል፣ ተኮራርፈውበታል፣ ብዙ ደክመውበታል። በዚህ ጉዳይ እንደተከራከሩ ህይወታቸው ያለፉ ሰዎች አሉ። ባይዘወይ የኮፒራይቱ ጉዳይ ትልቅ በጣም ብዙ አሳሳቢ ጉዳይ ነው። በዚህ በኮፒራይቱ ብዙ ሰዎችም ለብዙ ዓመት እንዳልከው የሰሩ አሉ። አሁንም ስቲል በጣም እየሞከሩ ያሉ እና እውቀቱ አንሶ ሳይሆን መነሻ እውቀት አንሶ ሳይሆን መጀመሪያው ብዙ የቸገራቸው ይሄ ችግር ድሮም የምንሰማው ነው።
20 30 40 ዓመት በፊት ያለው ችግር ስቲል አሁን ያለ ነው። እንደዚህ የኮፒራይት ጉዳይን ሶሉሽኑን ለማምጣት መሰረታዊ የሆነ ነገሮችን መጀመሪያ ማድረግ አለበት። ያን መሰረታዊ ነገር ስላላረግን ነገሩ እየሮጠ እያለፈን ነው። እንደገና ከመጀመሪያው ነው የምንጀምረው ማለት ነው። እና ይሄ በጣም ክሪቲካል የሆነ ለሀገራችን ትልቅ ለዚህ ሴክተር በሽታ እና ፎከስ ተደርጎበት መሰራት ያለበት ጉዳይ ነው። ያንን ማኔጅ እስካላረግን ድረስ በምን መቆጣጠሪያ ማድረግ እንችላለን? አሁን ሞኒተር የምታደርግበት ሲስተም ምንድን ነው? ማን ነው የሚከላከልልህ? እንዴት ነው የምትከታተለው ምናምን የሚለው እና ይሄ ምን ቅድም እንዳልከው የራሱን የሆነ ፖድካስት ያስፈልገዋል። ብዙ ሰዎች እንደሰሩ እናውቃለን። አንዱ እንደ ቻሌንጅ የምናየው ነው። ሌላው ነገሩ አሁን ዛሬ የምናነሳው ይሄ የለንም ስሞታ አይደለም ወይም ኮምፕሌን እያደረግን አይደለም። ዋናው ጥሩ ነገሮች የሚሰሩትን እያሻሻል የሌሉንን ነገሮች ደግሞ እንዴት ነው ሪያሊስቲክ የሆነ አገራችንን የመጠነ አክቲቭ የሆነ አክሽን እንዴት ነው መውሰድ ያለብን የሚለው ላይ ነው ለመግባት የምንፈልገው። ወደ መጨረሻው ውይይታችን እየገባን ነው እና አንድ ጥያቄ ምናልባት ነገሮችን ባላንስም ለማድረግም እየተሰሩ ያሉ ኢኒሼቲቮች አሉ፣ የማይሰሩ ችግሮች አሉ እንደምናወራው ሁሉ እየተሰሩ ያሉትን ምንድን ናቸው? እነሱንም ሃይላይት ማድረግ አለብን እና ፊልም አካባቢ ጥሩ ነገር ነው ብለህ የምታየው እየተሰራ ያለው ነገር ምንድን ነው? ይሄም መገለጽ ያለበት ነገር ነው። እንዲሁ ጨለምተኛ መሆን ሳይሆን እርግጥ ከችግሮቹ መግዘፍ አንጻር እነዚህ ኮንትሪቢሽኖች አልሰማ እያሉን ነው እንጂ የእውነት ጥረቶችም አሉ። ለምሳሌ ከመንግስት ብንጀምር ከነዚህ በየጊዜው ከምንጨቃጨቀው ነጥብ ውስጥ አንዳንዶቹን ኮሚትመንት ወስደው ለመፈጸም ይሞክራሉ እና ያንን ክሬዲት መስጠት ያስፈልጋል። ለምሳሌ መጀመሪያ አካባቢ ፊልም ስናሳይ ሴንሰር ይደረግ ነበር፣ ሴንሰርሺፕ ነበር። አሁን ሴንሰር የሚደረገው ህገ መንግስት አንቀጽ 29 ሴንሰርሺፕን ይከለክላል። ግን የህግ እንኳን ተቀምጦ ፊልሞች እየተገመገሙ ነበረ የሚወጡት። በዛ በደርግ ጊዜ ነበር አይደል? ኖ አሁን በቅርብ ነው፣ በብልጽግና ዘመን ነው አሁን ነው የቆመው እንጂ ለረጅም ጊዜ ነበረ። ፊልማችንን ሄደን ሲኒማ ቤቶች፣ ባህል ቢሮ ሄደን ፊልሙ ይታያል፣ ሴንሰር ይደረጋል ማለት ነው። ሴንሰር ይሄ ከህግ ውጭ ነበረ እና ብዙ ጊዜ የምንሟገትበት ነው። ምንድነው አንቀጽ 29 ላይ ያ ፍሪደም ኦፍ ኤክስፕሬሽን ሲፈቀድ ከስር ግን ደግሞ የሆኑ ግዴታዎች አሉ። ለምሳሌ የወጣቶችን ስነ ምግባር ማበላሽ፣ ባህርን የሚጠብቅ የሚሉ ነጥቦች። ለነዚህ ነጥቦች ስንል ማየት አለብን ነው የሚለው መንግስት። ህግ ግን እንደዛ አይደለም የሚለው። ፊልሙ ግዘፍ ነስቶ ከወጣ በኋላ ጥፋት ካለበት አቃቢ ህግ ይጠይቀዋል እንጂ ሴንሰርሺፕ ክልክል ነው። ይሄ ሴንሰርሺፕ ግን ህግ እንኳን እያለ ሳይፈጸም ቆይቶ በጣም ብዙ የምንጮህበት ጉዳይ ነበረ። አሁን በቅርብ ያ ጉዳይ ተነሳ። ይሄ መመስገን አለበት። ከዚህ በኋላ እንግዲህ ኃላፊነቱ የኛ ነው። ትውልድም የምናጠፋ ከሆነ የሚያስቀጣንም ነገር ከመጣ ኃላፊነቱ የኛ ነው። እንደዚህ የኤክሰርሳይዝ ማድረግ አለብን እና ይሄ አንዱ በጎ ነገር ነው ብዬ አስባለሁኝ። ከተማ ውስጥ ያሉ እንቅስቃሴዎች ውስጥ አንዳንድ ነገር ኮንሲደር እየተደረገ ነው። ፊልምን በተመለከተ ሲኒማ ቤቶች እንዲገነቡ መንግስት ያደርጋል፣ ሁኔታዎችን እያመቻቸ ነው። እነዚህም በጎ ነገሮች ናቸው። ግን ብቻውን በቃ ብድግ ብለን ሄደን ፊልም እንደማንሰራ መታወቅ አለበት። ፕላትፎርሙን እንደ ወርቅ ሳህን ብናስበው እዚህ ላይ ቁራሽ እንጀራ እንደማስቀመጥ ይሆናል። ሌሎቹ ነገሮች ካልተሟሉ አይሆንም። ለዛ ነው ባሉን ነገሮች አሁንም አክቲቭሊ ያልተጠቀምን ያለ ነው ማለት ነው። ስለዚህ ዘርፈ ብዙ ነው። ከዚህም ከዛም የምንተባበርበትና ከፍ የምናደርገው ነገር ነው።
በጎ ነገሮች ለምሳሌ ሰላም ኢትዮጵያን ጨምሮ የተለያዩ ድርጅቶች ኢንፑታቸውን እዚህ ውስጥ እያዋጡ ነው ለውጥ እንዲመጣ። ይህንን ሪኮግናይዝ ማድረግ ያስፈልጋል። ፊልም ሰሪዎች፣ ፊልም ፕሮዲውሰሮች በዚህ ሁሉ ፈተና ውስጥ እየከሰሩም በሆነ ቪዥን ውስጥ መቆየታቸውን በጣም ይገርማል። እንደዚህ ሆነው የተመልካችን ፍላጎት እያረኩ ነው። በጣም የሚገርመኝ እኔ አንዱ ነገር ምንድነው ገንዘቡ በትክክል ተሰብስቦ አልመጣም እንጂ ፊልሙ በጣም አትራፊ ነው። ዳታዎቹ ሲታዩ እንደዛ ነው። ለምሳሌ በዩቲዩብ አንድ ፊልም ሲታይ የሚያየውን የተመልካች መጠን ስናየው በጣም ጥሩ ነው። ስለዚህ እንደዚህ አይነት ተስፋዎች ካሉ ይሄ ገንዘብ ተመልሶ በትክክል ላወጣው ሰው ፌር በሆነ ሁኔታ አልደርሳለ እንጂ ሰው ኮንሱም እያደረገ ነው አሁንም የኢትዮጵያን ፊልም። እነዚህ በጎ ነገሮች ናቸው። ሌላም የረሳውን ነገር ሊኖር ይችላል፣ ግን በጎ ነገሮች አሉ። አሁን ጠዋት ሌላ ሚቲንግ ውስጥ ነበርኩኝ ዛሬ እና ሲኒማ ቤቶች አስተዳደር አሁን ከፊልም ሰሪው ጋር ተባብሬ ፕሮዲውስ ሁሉ ማድረግ ጀምራለሁ የማለት ሀሳብ አምጥቷል። ይሄ አንድ እርምጃ ነው። ስለዚህ ቃል ከሚገቡት ነገሮች ባለፈ የሚሞከሩትም ነገሮች ጨለምተኛ ሆነን አንክዳቸው። የሚታይ ነገር ነው፣ ግን የችግራችን ግዝፈት የጉጉታችን መጠን ነው ለውጥ ቶሎ ቶሎ። ምክንያቱም ዘመን እየጠበቀን አይደለም። አሁን ኤአይ የሚባል ደግሞ አርቲፊሻል ኢንቴሊጀንስ ሌላ አይነት ፈተና አምጥቷል። እንግዲህ እዚህ እንኳን ቁጭ ብለን ባወራናቸው ሽግግሮች ውስጥ አንተም እንደገለጽከው አንዱ ቦታ ህመማችን ሳይሽር ነገሩ ተቀይሮ ሌላ ህመም የሚፈጥር አዲስ ነገር፣ ሌላ ቻሌንጅ የሚፈጥር እያለ አሁን ኤአይ ደግሞ ሌላ ቻሌንጅ እና እዚህ ላይ መንግስት፣ የቴክኖሎጂ ሰዎች፣ የሳይንስ ተመራማሪዎች የምንረባረብበት ጉዳይ ለፊልም ሜከሩ ብቻ ተትቶ የሚተው ነገር አይደለም። ትክክል ነው። ሌላ ምንም መጨመር የምፈልገው ጥሩ ነገር ከምናየው ነገሮች ውስጥ ብዙ ኢኒሼቲቮች አሉ ከተማ ውስጥ፣ በተለይ ትልልቅ ከተማዎች ውስጥ አዳዲስ አይዲያ ያላቸው ብዙ ሰዎች አሉ። በጣም ሂውጅ የሆነ አይዲያ ያላቸው እነዛ ሰዎች መሰማት አለባቸው። አትሊስት እድሉ መሰጠት አለበት ነው የሚያስፈልገው። ብዙዎቹ እኔ የማውቃቸው ሰዎች ከኢትዮጵያን በፊልም በጣም ለማሳወቅ በጣም የሚፈልጉ በግልም በግሩፕም እንትን የበዙ ናቸው እና ያ አይደለም ችግሩ በአሁኑ ሰዓት። ይሄ የኮሚኒኬሽኑ ጉዳይ ነው። የፈንድም ጉዳይ አለ፣ ከሌላ ከባለስልጣኖች ጋር አብሮ የመስራት ጉዳይ አለ። ያን መንገድም አፕሪሼት ማድረግ ያለብን ጉዳይ አለ እና እነዚህ ኢኒሼቲቮች በተለያየ እጃችን ላይ ያሉ እኛ ሀገር ውስጥ ብዙ ሰዎች እጃችን ላይ ያለው ኢኒሼቲቮችን መደገፍ አለበት እና ይሄ በጣም የሚያስፈልግ ፖይንት ነው። እንግዲህ ያው ቀደም በተለያየ ጊዜ እንዳልነው እያንዳንዱን ነገር የእያንዳንዱ ፖድካስት ያስፈልገዋል እና አሁን ወደ ማጠቃለያችን ለመግባት እየገባን ያለ ነው። በጣም ጥሩ ዲስከሽን ያደረግነው እንግዲህ ስለ ትልልቁ ቻሌንጆቻችን አውርተናል። እንግዲህ ቻሌንጆቹን ስናወራ ቻሌንጁ ደግሞ አይደንቲፋይ ካረግን በኋላ ወደ ሶሉሽኑ መግባት አለብን። ወይም አንዳንድ ነገር ይሄ ቢሆንስ ማለት አለብን እና የዚህ ፖድካስታችን ላይ የለም ይሄ የለንም ሳይሆን ምን እናርግ የሚለውንም እናወራ ነው የምንለው እና እስቲ የመጨረሻ ለማጠቃለያ እስቲ አንተ እንግዲህ አንስተኸዋል፣ አንተም እኛም ዲስከሽናችን ላይ አንስተነዋል። ፖሊሲያችን በደንብ ሪያሊስቲክ የሆነ ወደ ተግባር የሚሄድበት ነገር በአስቸኳይ የፊልሙ ፖሊሲ ቢሆን ነው አንዱ ትልቁ ነገር። ጥሩ የትምህርት እድገቱ ያለውን መደገፍ አለበት፣ መታየት አለበት፣ መመመር አለበት የሚለውን ነገር አውርተናል። ሌላው ከመንግስት ያለው የተለያየ ኢንቨስትመንት በገንዘብም በሌላ ማቴሪያል እሱም ማደግ አለበት ነው። እውቀቶቹን እንደገና መደጋገም እንዳይሆን ብዬ ነው እንጂ እውቀት በጣም ኢምፖርታንቱ ጉዳይ ነው። እውቀቱ ከሌለ በሁሉም ዘርፍ ማለት ነው፣ በሁሉም ደረጃ ፊልሙም ብዙ ነገር ኢንክሉድ ያደረገ ነው። በሁሉም ዘርፍ ወይም በሁሉም ደረጃ ያለው እውቀት ማደግ አለበት። ትምህርት ቤት ቁጭ ብለህ የምትማረው ብቻ ሳይሆን ቴክኒካሊ ሌላ የምትማረው ነገር ሁሉ ማደግ አለበት ነው። ሌላው የኮፒራይቱ በሽታ
እሱ የሆነ ሶሉሽን ማግኘት አለበት፣ ፕራዮሪቲ ማድረግ አለብን የሚለውን ሜንሽን አድርገናል። ሌላ የምትጨምረው ነገር አለ? ይሄ ሁሉ ሪኮመንድ አዲስ ሚራክል የሆነ ሪኮመንዴሽን ሳይሆን የተጀመሩትን ነገሮች ነው የምናወራው እና በአንተ ይሄ ነገር ቢሆን ጥሩ ነው የምትለው ነገር አለ? ጥሩ ነው። እነዚህ ናቸው። ምናልባት ቅድም ስታወራ በመሀል ትዝ ያለኝ የፈንድ ነገር ነው። ፊልም ፖሊሲ ውስጥ ከ9 የማስፈጸሚያ ስልቶች አንዱ ድጋፍና ማበረታቻ የሚል አንድ አንቀጽ አለ እና እዛ ውስጥ የተቀመጠ ነው የፈንድ ነገር እና እዚህ ውስጥ አሁን እንግዲህ ይነስም ይብዛም ወደ ውጭ ሀገር ሄደን ኤክስፒሪየንስ ስናደርግ ፊልሞች ፈንድ በማግኘት አቅም ያገኛሉ። ቅድም እንዳልነው ፊልም የቢዝነስ ጫና አለበት፣ ፈተና አለበት እና አንዳንድ ጊዜ ማህበራዊ ኃላፊነታቸው ከፍ ያሉ ፊልሞች ወይንም ኮንቴንታቸው ጠጠር ያሉ ስራዎች አንዳንድ ጊዜ ለገበያ አይሆኑም። ይሄ ሪያሊቲ ነው። ምንም የምንሸሸው ነገር አይደለም። ግን እነዚህ ስራዎች ይቅሩብን ወይ ሲባል ኖ ለማህበረሰብ በጣም የሚያስፈልጉ ናቸው። ስለዚህ ምን ይደረግ? ፈንድ መደረግ አለባቸው። እንዴት አተርፋለሁ የሚል ስቃይ ውስጥ ሳይገባ ያ ክሬቲቭ ሰው ሶሻሊ ሪስፖንስብል በሆነ ሁኔታ ኮንቴንት ይዞ ይወጣል ማለት ነው። ይሄ መልሶ አዲስ ካልቸር በመፍጠር ያ የገንዘቡንም ስትሪም በደንብ የሚያግዝ ይሆናል። ካልቸርም ይፈጥራል፣ ቫራይቲም ይገኛል እና በዚህ ውስጥ በፈንድ መታገዝ ያስፈልጋል። ጀማሪ ልጆች ከትምህርት ቤት ከወጡ በኋላ ያለ የኦፖርቹኒቲ ጥበት አለ። ለእነዚህ ልጆች ብርሃን የሚሆኑት ፈንድ የሚያደርጉት አካላት ናቸው። ከውጭም ሊሆን ይችላል፣ ሀገር ውስጥም ባለሀብቶች ሰብሰብ ብለው የሆነ ነገር በሆነ ጊዜ እንኳን ቢያዋጡ ስነ ጥበብ ውስጥ ኪነ ጥበብ ውስጥ ብዙ ኮንትሪቢዩት ይደረጋል እና ፋይናንሻል ፍሪደሙን ያገኘ ክሬቲቭ ሰው ደግሞ በጣም ሌላ ነገር ነው የሚያወጣው። ሜይ ቢ ከረሳ ነው የፈንድን ነገር ላንሳ ብዬ ነው። ጥሩ ፖይንት ነው ያነሳው። የዚህ የኛ ኮኔክት ፎር ካልቸር አፍሪካ የኢትዮጵያ ፖድካስት ዋናው ዓላማውም የአፍሪካን ዩኒየን ከ2-3 ዓመት በፊት ሁሉም ሀገሮች ቃል የገቡት ጉዳይ አለ። የአፍሪካ የእያንዳንዱ ሀገር ካለው የሀገሩ የናሽናል በጀቱ ላይ 1% ለባህል ዘርፉ እንዲያውል የሚል ኮሚትመንት ወይም አብረን እናደርጋለን ብለው ያደረጉት። ኢትዮጵያም አንዷ የአፍሪካ ሀገር እንደሆነች ሁሉ ይሄ ነገር እኛ የምንደግፈውና የምናበረታታው ነው። 1% ማለት ብዙ ገንዘብ ነው፣ በጣም ብዙ ገንዘብ ነው። የፈንድ ይምጣ ብቻ አይደለም፣ ፈንዱ ከመጣስ በኋላ እንዴት ነው የምናደርገው ነው። አሁን ቅድም እስካሁን የምናወራቸው ነገሮች በሙሉ ይሄ ሰላም በኮኔክት ፎር ካልቸር አፍሪካ የጀመረው ውይይቶች እንደዚህ ኤኮሲስተም ነው ያለው። ሁሉንም ነገር የመነካካት ከሁሉም ጋር የምታገኘው ነው እንጂ አንዴ ይሄንን ፈንድ ያስፈልገናል የሚለው ብቻ አይደለም። እና ግን ትልቅ ፖይንት ነው ፈንድ፣ ምንም ጥያቄ የለውም። ለዚህም ነው ይሄንን ፕሮጀክት እንደ ሎቢ እንደ አድቮካሲ ይጠቀምን ያለ ነው እና ፈንዱ ምንም ጥያቄ የለውም። ግን ፈንዱ ብቻ ፈንድ ይሰጠን ይምጣ አይደለም። ከሱ ጋር ያሉት ነገሮች በሙሉ ይስተካከሉ ነው። ቅድም ያወራናቸው መደጋገም አያስፈልግም። ለእኛም ለፊልሙም ዘርፍም ለሌሎችም ዘርፎቹ ይሄ ነገር ያስፈልጋል ነው። አዘጋጅ ሄኖክ አየለ በጣም ነው የማመሰግነው። ብዙ ማውራት የምንችለው ነገር አለ፣ ጊዜው አይበቃንም። ሌሎችም ኤክስፐርቶቹ እንዳሉ እናውቃለን የፊልሙ ሴክተሩ። እንግዲህ ይሄ ፖድካስት ወደፊት በጣም በብዙ እንደዚህ አይነት ጥሩ ውይይቶችን ለማድረግ ተብሎ የተጀመረ ፖድካስት ስለሆነ በደንብ እየገባን ወደ ታች የወረድን ሁሉ ነገር የምናይበት ጊዜ ይመጣል። አንተንም ሌላ ጊዜ በተለያየ መንገድ እንደምንጋብዝህና እንደምትመጣለን እርግጠኛ ነኝ። በጣም አመሰግናለሁ። ቴንኪዩ። በጣም እኔም በጣም ነው ማመሰግናችሁ። የሚደረገውን ጥረት ያለው የዚህንም ፖድካስት 3ቱን ኤፒሶዶች ቀደም ብዬ አይቻለሁ። አንዳንዱን የሆነን ለመናገር ማስታወሻ ሁሉ እያያዝኩኝ ያየኋቸው ፖድካስቶች ናቸው። በጣም ጠቃሚ ነው። አንዳንዴ የገባን የሚመስለን ነገር በትክክለኛው ሰው ደግሞ ሲነገር
እይታ አለው። ዶክተር ባይለየኝ በቀደም የተናገሩት ነገር እኔ ደጋገምኩት እንጂ ባህል በሚል ማዕቀፍ ውስጥ በጣም በጣም ጠቃሚ ነገር አንስተዋል። እነ ዶክተር ይስማም አንድ እህታችን ስሟን አሁን አልያዝኩትም። ኢምፖርታንት ነው ይሄ የምታደርጉት ነገር ከሌሎቹ አስተዋጽኦ አንጻር እና ለዚህ ልባዊ ምስጋናዬን አቀርባለሁ። አመሰግናለሁ።